በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በሚወደው በዚህ ስፍራ የተሰበሰባችሁ የተከበረው አባታችን ሊቀ ኅሩያን መምህራን፣ አዕይንተ እግዚአብሔር ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና ደመናን ያለ ድምፅ የሚመራው አውሎ ነፋስንም ሳይታይ የሚያስጉዘው የሚታየውንም የማይታየውንም የፈጠረ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ በታላቁ ደብር የምንማርበት የትምህርታችን ርዕስ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን በሚል ይሆናል። ይህ ቃል የሚገኘው በመዝሙረ ዳዊት መዝሙር 30 ቁጥር 21 ላይ ነው። ከቁጥር 20 እስከ 24 ያለውን በዚህ ምሽት እንማርበታለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር ነውና ቃል ሁሉ እግዚአብሔር በልቡናችሁ ያሳድር በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ አሳብ ሊናችሁ በሰማያት ይኖር ያላችሁበትም ስፍራ እወቁ። የጽድቅን ቃል ደስ የሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ይህ ቃል የቅዱስ ዳዊት ቃል ነው። በምድረ ኤፍራታ የእሴሊ ዳዊት ካደሩበት ሰባት ሀብታት አንዱ ሀብተ ትንቢት ነው። በሀብተ ትንቢት 150ውን መዝሙር ተናግሯል። በዛም ውስጥ ሰባት ነገሮች ይገኛሉ። እነዚህም በገነት ውስጥ ካሉ ሰባት ነገሮች ጋር ይመሳሰላሉ ብለው አባቶቻችን ለሕያዋን ዕቅበት፣ ለሙታን ጸሎት፣ ለምእመናንና ለሕፃናት ትምህርት ይሆን ዘንድ አንድም እግዚአብሔርን የምናይበት ትንቢት መነጽር ነውና
ከሰማንያ አንዱ መጽሐፍት አንዱ መዝሙረ ዳዊት ነው። በመዝሙር 30 ከቁጥር 20 እስከ 24 ነቢዩ እንዲህ ይላል፣ የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። እኔስ ከዓይን ፊት ተጣልሁ፣ በድንጋጤ አልሁ። አንተ ግን ወደ አንተ በጮኽሁ ጊዜ የልመናዬን ቃል ሰማኸኝ። ሁላችሁ ቅዱሳኑ እግዚአብሔርን ውደዱት። እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችንም ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ በርቱ፣ ልባችሁም ይጽና ይላል ቅዱስ ዳዊት። ዋናውን አብይ ቃል ከኔ ቀጥላችሁ ተናገሩ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። በምን ከተማ? በምን አይነት ከተማ? በተከበበ ምን? የሚያስደንቅ ምሕረቱን። ምን አይነት ምሕረቱን? ምን አይነት ምሕረቱን? ምን አይነት ምሕረቱን? የሚያስደንቅ ምሕረቱን። የሚያስደንቅ ምኑን? የሚያስደንቅ ምኑን? ምሕረቱን። በእኔ የገለጠ እግዚአብሔር ይመስገን በሉ። በማ የገለጠ? እግዚአብሔር ይመስገን። ማን ነው ይህንን ያለ? ብዙ ናቸው። መጨረሻ እኔና እናንተም አብረን እንድንል ነው ከነሱ ጋር። በምን አይነት ከተማ? ምን አይነት ምሕረቱን? በእኔ የገለጠማ ምን ይሁን? እግዚአብሔር ምስጋና ገንዘቡ ነው፣ ስሙ ለዘላለም የተመሰገነ። ልክ ነው እንዳላችሁት፣ በመጀመሪያ ይህንን በትንቢቱ የተናገረ ቅዱስ ዳዊት ነው። ልብ አምላክ ቅዱስ ዳዊት በረከቱ ረድኤቱ በሁላችን ላይ ይደር። ቅዱስ ዳዊት ከተከበበ ከተማ ብዙ ጊዜ ድኗል። ከሳኦል ድኗል። ከሚፈውሰው ሳኦል ከልጁ ድኗል። ከአቤሴሎም ከአኪጦፌል ምክር ድኗል። ከፍልስጤም ድኗል። ከጌት ሰው ከጎልያድ ድኗል። ይሄን ሁሉ ሳይ እግዚአብሔርን ምን ይለዋል? የተመሰገነ ይሁን። ስለምኑ? ስለሚያስደንቅ ምሕረቱ። እግዚአብሔር ማለት ለሰው ልጆች ከአይምሮ በላይ የሆነ ከምናስበው በላይ የሆነ በቃል የማይነገር በልብ የማይታሰብ አሁንም ብንዘረዝረው የማይበቃ የሚያስደንቅ ምሕረቱን የሚገልጥ ማለት ነው። እግዚአብሔር ምን አይነት ማለት ነው? የሚያስደንቅ ምሕረቱን የሚገልጥ ማለት ነው። እግዚአብሔር በሳሙኤል ቀዳማዊ ምዕራፍ 22 ቁጥር 7 ስትመለከቱ፣ በአንደኛ ሳሙኤል ምዕራፍ 23 ቁጥር 26 ስትመለከቱ፣ ወይም ከዚህ በፊት እነሆ አንስተ ነው በዚህ ቦታ ተማምረ ነው የነበረውን ቃል ስታስታውሱ፣ በአይነ ጋዲ በረሃ የበረሃ ፍየሎች በበዙበት በዚያ የበረሃ ስፍራ ዳዊት ሸሽቶ በዋሻ ውስጥ ተደብቆ እንዳለ ሳኦል ሊገለው መጥቶ አጠገቡ ተቀምጧል። ዳዊትን ግን አላየውም፣ ማከለለው። እግዚአብሔር ዳዊት ምን ይላል? እንሆ ልክ እንደተወለወለ ሰይፍ ይላል፣ ከበወልታ ስሙር ከለልከኒ። እንሆ ልክ እንደተወለወለ ሰይፍ አለ፣ በሰገባ ውስጥ እንደሚቀመጥ እግዚአብሔር ሆይ ከጠላቶቼ ሁሉ ልክ እሱ ሰይፉ በሰገባ ውስጥ እንዳለ እኔንም ሸፈንከኝ፣ እኔንም ከለልከኝ። ጠላቶቼ ሊያዩኝ አልቻሉም። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ አለ። እግዚአብሔር ይመስገን። ማይመስገን ስሙ ለዘላለም ምስጉን ይሁንልን። ስለዚህ ከላይ ስትጀምሩ ዳዊት ስለ ራሱ ብቻ የሚናገር እንዳይመስላችሁ። በፊትህ መጋረጃ። በምንህ መጋረጃ? በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ። እግዚአብሔር ሁለት አይነት ፊት አለ እንዲገባችሁ። ሁለት አይነት ፊት፣ ሁለት አይነት ገጽ አለው ስላችሁ በሚስጥረ ሥላሴ ሳይሆን ገጸ ምሕረትና ገጸ መዓት አለው እግዚአብሔር። ምን አልኩ? ገጸ ምሕረትና
ገጸ ማዕት። ገጸ ምሕረት አለው፣ ገጸ ማዕት አለው። ገጸ ምሕረቱ ለዳዊት፣ ገጸ ማዕቱ ለጎልያድ፣ ገጸ ምሕረቱ ለእስራኤል፣ ገጸ ማዕቱ ለፍልስጤም፣ ገጸ ምሕረቱ ለእስራኤል፣ ገጸ ማዕቱ ለግብጽ፣ ገጸ ምሕረቱ ለሚወዳቸው፣ ገጸ ማዕቱ ለሚጠሉት ሁሉ ይሆናል። ስለዚህ እግዚአብሔርን ዳዊት ምን አለው? በፊት መጋረጃ ከሰው ክርክር ትጋረዳቸዋለህ፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። እነዚህ እነማን ናቸው ካላችሁኝ፣ በፊቱ መጋረጃ የተጋረዱ ከሰው ክርክርም በድንኳን የተከለሉ እነዚህ ደግሞ እነማን ናቸው? እነ ኤልሳቤጥ እነ ሐና ናቸው። ቅዱሳት እናቶቻችን በረከታቸው በሁላችን ላይ ይደር። ኤልሳቤጥ ምን አለች? ሐናስ ምን አለች? የሰው ክርክር ነበረባቸው። አንዳንድ ሰዎች በሰው ላይ ክፋትን ብቻ የሚናገሩ ይኖራሉ። እግዚአብሔር ግን ምን ያደርጋል? በፊቱ መጋረጃ ይሰውራል። እግዚአብሔር ምን ያደርጋል? በድንኳኑ ይከልላል። ኤልሳቤጥ የዘካርያስ ባለቤት፣ የካህኑ ሚስት፣ የመጥምቀ መለኮት የቅዱስ ዮሐንስ እናት ኤልሳቤጥ በሉቃስ 1:25 ላይ ስታዩ እንዲህ የሚል ቃል አላት። ነቀፌታዬን ከሰው መካከል አስወገደልኝ። ድገሙት። ነቀፌታዬን ከሰው መካከል አስወገደልኝ። ማን አስወገደላት? ክብርና ምስጋና ለስሙ ይድረሰው። አሁን ኤልሳቤጥ ይሄንን ስትናገር፣ ኤልሳቤጥ እንግዲህ ምንድን ነው ነቀፌታ ነበረባት። ስላልወለደች በብሉ ያለ መውለድ ከኃጢአት ስለሚወሰድ ይሰድቧት ስለነበረ፣ መካን በመሆኗ ደረቅ እንጨት የበቅሎ ዘመድ ሲሏት ስለነበረ፣ እሷም ጸንሳ እነሆ 5 ወር ሲሞላት እመቤታችንን ስትጎበኛት ያኔ ግልጽ ወጣችና ኤልሳቤጥ ምን አለች? ነቀፌታዬን ከሰው መካከል አስወገደልኝ አለች። ቅዱስ ዳዊት በፊት መጋረጃ ከሰው ክርክር ትጋርዳቸዋለህ፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። እውነትም ኤልሳቤጥ ደስ የሚያሰኝ ልጅ ዮሐንስን ወለደች። ክብርና ምስጋና ለስላሴ ይድረሳቸው። ሐናም በአርማቴም መሴፋ የሕልቃና ባለቤት ሐናም እንዲሁ ነው የተናገረችው። በአንደኛ ሳሙኤል ምዕራፍ 1:11 ላይ ከሰው ክርክር በፊቱ መጋረጃ ከሰዎችም ከንቱ ንግግር በድንኳኑ የጋረዳት ሐና እንዲህ አለች፣ የባሪያህን መዋረድ አስበህ እርዳኝ አለች። የባሪያህን መዋረድ አስበህ እርዳኝ። ተናገሩት። የባሪያህን መዋረድ አስበህ እርዳኝ። ሐና ይህንን የምትለው አንደኛ በዘመኑ የጋብቻ ሕግ ስላልጸና ሁለት ሚስት ስለነበረው ያቺ ሐናን ትነቅፋት ተሰድባት ነበር። ሌሎችም እንዲሁ እሷን ተከትለው ይሰድባት ነበር። ስለዚህ የባሪያህን መዋረድ አስበህ እርዳኝ። ሐና ምስኪን ሴት ናት። የእግዚአብሔር ታቦት የነበረው በሴሎ ነው። ሐና ሴቶች ሁሉ ወልደው ከልጆቻቸው ሲጫወቱ ርግቦችም ከጫጩቶቻቸው ጋር ሁሉን ያንስ ስትመለከት ሐና እኔ ምን አርጊያለሁ የሚል ሐሳብ አሰበች። ብቻዬን ለምን ቀረሁ? እግዚአብሔር ሆይ ለምን አታየኝም? ባሪያህ ነኝ እያለች በፊቱ ነበረች። ይልቁንም አንድ ቀን ሐና ለእኖ እስራኤል ታቦቱ ባለበት በዓመት 3 ጊዜ ወጡ ነበር። የእግዚአብሔር ታቦት የቃል ኪዳኑ ታቦት የነበረው በሴሎ ነበረ። በዚያም በሴሎ በመቅደሱ በር ላይ ሊቀ ካህናቱ ኤሊ ቁጭ ብሏል። ሁሉም ጸልየው ሲመለሱ ሐና ብቻዋን ቀርታ በድንኳኑ ፊት በቃል ኪዳኑ ታቦት ፊት ስቅስቅ ብላ እያለቀሰች ጸሎቷ አይሰማም፣ ከንፈሯ ይንቀሳቀሳል። የዛን ጊዜ ካህኑ ኤሊ አያትና የሰከረች መሰለችው። አንዳንዴ ሰዎች ላይረዱን ይችላሉ። አንዳንዴ ማንም ላይረዳን ይችላል። አንዳንዴ የውስጣችንን ማንም አያዩ። አንዳንዴ ውጫችን ሲታይ ደስተኞች እንመስላለን፣ ወይም ለብሰን ስንታይ የጎደለን አልመስልም። ውስጣችንን የሚያግን እግዚአብሔር ነው። እግዚአብሔር ከሁላችን ጋር ይሁንልን። ሐና በቃል ኪዳኑ ታቦት ፊት እያለቀሰች ባለ ሰዓት ሊቀ ካህናቱ እንዲህ አላት፣ አንቺ ሴት ስካርሽ እስከ መቼ ነው? የሰከረች መሰለችው። ስካርሽን አርቅ ያላት። ሐናም አባቴ ሆይ አልሰከርኩም፣ እኔ ልቧ ያዘነባት ሴት ነኝ አለች። ካህኑም እግዚአብሔር ይስማሽ የልብሽንም ይፈጽምልሽ አላት። እግዚአብሔር ይስማን
የልባችንን ይፈጸመልን። ሐናም ከዛ በኋላ አንባዋን አበሰች፣ ደስ አላት። እውነትም የዛን ቀን ካህኑም መርቋት እሷም ከእግዚአብሔር ጋር ተገናኝታ ሐና ጸነሰች። ስለዚህ ምን አለች? የባሪያህን መዋረድ አይተህ እርዳኝ። እውነትም ከዛ በኋላ እንደ ሁለት ሰው የተቆጠረ ሳኦልን የቀባ ዳዊትን ያነገሰ ታላቁ ነቢይ ሳሙኤልን እነሆ ሐና ጸንሳ ወለደች። እነሆ እግዚአብሔር ምን አለ? በዳዊት አድሮ ከሰው ክርክር በፊት መጋረጃ ትሰውራቸዋለህ። ሐና ተሰወረች፣ የልቧም ተሰጣት። የሚያስደንቅ ምሕረቱን እግዚአብሔር ለሐና ገለጸ። ስለዚህም ዳዊት ሁሉን ጠቅልሎ ምን አለ? የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። አሜን። አምላካችን ምስጉን ይሁን። ስለዚህ ከዛ ይመጣና ቅዱስ ዳዊት በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ሲል ቃሉን ልብ ብላችሁ አድምጡት፣ ድገሙት። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። በምን አይነት ከተማ? ከተማ ምን ሆኗል? ተከቧል አይደለም? አሁን እዛ ውስጥ ነው ያለሁት ነው የሚለው ዳዊት። በዛ በተከበበ ከተማ ውስጥ ግን የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ይላል። ምን አይነት ምሕረቱ? ለምን ነው የሚያስደንቅ ምሕረት ያለው ቅዱስ ዳዊት? የሚያስደንቅ ምሕረቱን ያለው ምክንያቱም ምን ሆኗል? ተከቧል አይደለም? በዛ ውስጥ ምን አይነት ምሕረቱን እግዚአብሔር ገለጠ ነው የሚለው። የሚያስደንቅ ምሕረቱን እግዚአብሔር ባህሪው እንድናውቅ ያስፈልጋል። አንዳንድ ጊዜ እግዚአብሔርን ሰዎች ስለማያውቁ ወይም አእምሯችን አንዳንዴ ሲፈተንብን የምናስባቸው ነገሮች ይኖራሉ። አእምሯችን እርስ በርሱ ይጋጭብናል። አንዳንዴ ሀሳባችን እንዲህ አድርግ ይላል፣ ሌላው ይመጣና እንዲህ አታድርግ ይላል። ውስጣችን አንዳንድ ጊዜ ይታወካል፣ ይረበሻል፣ ፍርሃት ይከበናል፣ ተስፋ መቁረጥ ያስጨንቀናል። ዳዊት በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ይላል። ቅዱስ ዳዊት እንዳየነው ብዙ አይነት የተከበበበት ነገር ይኖራል። የጦር ኃይል ብለናል። እኛንም የሚከበን ነገር ይኖራል። የተከበብንበት ነገር ይኖራል። የግድ የጦር ኃይል ላይሆን ይችላል፣ ሌላ ነገር ይሆናል። እኔን የከበበ ችግር አንተን ላይከብ ይችላል። አንቺን የከበበች ጓደኛሽን ላይከብ ይችላል። በአጠቃላይ ግን ችግር የሆነ ነገር ሲመጣ ልንከበብ እንችላለን። ከሰይጣንም የሚመጣ ነገር ይኖራል። ከራሳችን ሀሳብና ምኞት መታለል የሚመጣ ይኖራል። ወይም ደግሞ ለበጎ ሆኖ ሊያጸድቀን የሚመጣ ነገር ሊኖር ይችላል። ስለዚህ እግዚአብሔር ማለት የሚያስደንቅ ምሕረቱን የሚገልጥ ማለት ነው። በዚህም የምንረዳው ብዙ ጊዜ የምትሰሙት የተለያየ ታሪክ ይኖራል። ለምሳሌ አንድ ነገር በውስጣችን የሚመጣ አስቸጋሪ ሀሳብ ምን ይሆናል? በችግር ስንከበብ፣ በመከራ ስንከበብ እግዚአብሔር ያለ የማይመስለን ጊዜ ሁሉ ይመጣል። አንዳንድ ጊዜ ለምንድን ነው ይሄ ሆነው? ለምን ይሄ ተፈጠረ? እማይሆን እግዚአብሔር የሌለ ሁሉ ስተም ይመስለን። በዓለማችን ላይ ዛሬ እግዚአብሔር የለም የሚሉ ሰዎች ሲነሱ ይህ ዓለም ጎዶሎ እንደሆነ የሚያስቀምጡት ምን የሚባል ነገር አለ? ዘ ፕሮብለም ኦፍ ሰፈሪንግ፣ የችግር እንዴት ሊኖር ይችላል እግዚአብሔር ካለ? ለምን እንራባለን? ለምን እንጠማለን? ለምን ጦርነት ይሆናል? ለምን ይሆናል? ስለዚህ እግዚአብሔር የለም ማለት ነው የሚል ሀሳብ። የጀርመናዊው ፍሬድሪክ ኒቼ አስተሳሰብ ይሄ ነው። ምክንያቱም እግዚአብሔር ቢኖር ለምን ይሆናል? እግዚአብሔር ቢኖር ለምን መከራ ይሆናል? እግዚአብሔር ቢኖር ለምን እንታመማለን? ቻርለስ ዳርዊን ወደ ኢቮሉሽን ቲዮሪ የሄደበት የዘጠኝ ዓመት ልጅ አን የምትባል ወይም ሀና የምትባል ልጅ ነበረችው። በዘጠኝ ዓመቷ ታመመች። እንድትድንለት ፈለገ። ሐኪም ቤት ወሰዳት፣ ወደ ሕክምና ስፍራ ወሰዳት። አድንልኝ ብሎም ተማጸነ። ልጅቷ አልዳነችም፣ ሞተች። አይ እግዚአብሔር ባይኖር ነው ልጅ የሞተችዋል። ከዛ ወደ ኢቮሉሽን ቲዮሪ የገባበት መንገድ ይሄ ነው። ማኒ የሚባል ሰው አለ። ማኒ እምነቱ ማኒከይዝም ይባላል። ቅዱስ ዳዊት ስለ ማኒ ተናግሯል። እነ ሰናክሬምን እነ ማኒን እያነሳ በመዝሙር 13 ላይ ይብል አብድ በልቡ አልበው እግዚአብሔር ሰነፍ እንዲህ ይላል እግዚአብሔር የለም ይላል። የማኒ ደግሞ የሚገርም ነው። አህያው ጠፋበት። አንድ ቀን አህያ ጠፋበትና ቢፈልግ ቢፈልግ አጣ። ከዛ በኋላ ምን አለ? እግዚአብሔር ሆይ አህያዬን ካስገኘህ አለህ፣
አህያይን ካላስገኘህ ግን የለህም። እግዚአብሔር ትዕቢት አይወድም፣ አህያውም አልተገኘም። ከዛ በኋላ ማን ምን አለ? ይህ ዓለም ፈጣሪ የለውም፣ ይህ ዓለም ገዢ የለውም፣ ይህ ዓለም ሰሪ የለውም፣ ስለዚህ እግዚአብሔር የለም ባለ ማኒኬዝም የሚባል እምነት እስካሁን ድረስ አለ። እግዚአብሔር በትዕቢት ለሚጠይቁት አለ የሚገለጠው፣ በትህትና ለሚጠይቁት ግን እግዚአብሔር ይገለጣል። እንደነ አብርሃም አምላክ አንተ ነህ፣ ፀሐይን የፈጠርክ፣ ውሃውንም ያደረግ፣ ምድርን የዘረጋ፣ ሰማይን ያጸና አለህ፣ አንተ ተናገረኝ ቢለው ከሰማይ ድምፅ መጣ፣ አብርሃም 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 አለህ አለው። ክብርና ምስጋና ለዘላለም ለስሙ ይድረሰው። አንዳንድ ሰዎች የተከበበ ከተማ ውስጥ ሲገቡ ጭንቀት ሲከባቸው፣ መከራ ሲከባቸው፣ ስቃይ ሲከባቸው እንደ መለመን ይልቅ አይ እግዚአብሔር ባይኖር ነው። አንዳንዶቹ ከዚህ በፊትም ብያቸዋለሁ፣ እግዚአብሔር ላለመኖር የተለያየ ነገር የሚያቀርቡ ሰዎች ይኖራሉ። ትላንትናም ከትላንት ወዲያም ጎንደር አስቸዋለሁ የአንድ ሴትም ታሪክ። ከጎረቤቷ እግዚአብሔር የለም የሚል ሰው አለ፣ እሷ ደግሞ ሁሌ እግዚአብሔር አለ ትላለች። አንድ ቀን ጠዋት ሁሌ ይከራከራታል፣ የለም ቢኖር ኖሮ እንዲያደርግልሻል፣ ቢኖር ኖሮ እንዲያደርግልሻል፣ የለም እግዚአብሔር። እሷ ደግሞ ሁሌ እግዚአብሔር አለ ተው አንተ ሰው ትለዋለች። አንድ ቀን ጠዋት ጌታ ሆይ እንግዲህ የቤቴ ቀለብ አልቋል፣ ስለዚህ የሚበላ የሚጠጣም የለም፣ እባክህን ለቤት የሚያስፈልገኝን የወር ነገር አድርግልኝ ብላ ስትጸልይ ሰማ። እቺ ጥሩ አጋጣሚ ነች አለ። እኔ ገበያ ሄዳለሁ፣ እገዛላታለሁ፣ ከዛ ቤቷ በር ላይ ያስቀምጣለሁ። አቤት እግዚአብሔር አረክልኝ ስትል እግዚአብሔርማ ቢኖር ያረግልሻል፣ እኔ ነኝ ይሄው ርሲቱ ርሲቱን ይዣለሁ ብዬ እግዚአብሔር አለመኖሩን አረጋግጠላታለሁ አለ። ማታ ስትመጣ በሯ ላይ የምግብ አይነት ተቀምጧል፣ የምጠጣው ተቀምጧል፣ ሙሉ ሆኗል። ጠዋት ነግሬ ማታ እግዚአብሔር ሆይ ስም የተመሰገነ ይሁን ስትል እግዚአብሔር የለም ቢኖር ያደረግልሽ ነበር፣ ይኸው ልሲቱ እኔ ነኝ የገዛሁት። ወይ አምላኬ አለች። እግዚአብሔር ሆይ ያንተ ስራ መቼም ድንቅ ነው። እማያምነውን የለህም የሚልህን ለእኔ ባሪያ አድርገህ ሱቅ ልከኸው ግን አስገዝተህ መጠጥ አስገዝተህ ቤቴ ድረስ አመጣህልኝ። በተከበበ ከተማ ተናገሩት። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን አለ። እግዚአብሔር አለ፣ ኧረ እግዚአብሔር አለ። ፀሐይን የሚያወጣው እግዚአብሔር አለ። ጨረቃን የሚያደርግ እግዚአብሔር አለ። ሰማዩን የዘረጋው እግዚአብሔር አለ። ምድርን በኋላ ያጸና እግዚአብሔር አለ። የሚታይና የማይታየውን የፈጠረው እግዚአብሔር አለ። በአፍንጫ ውስጥ ትንፋሶችን የሚከምር እግዚአብሔር አለ። በጣቱ ተራራውን የሚንድ እግዚአብሔር አለ። አለ እግዚአብሔር በዙፋኑ አለ እግዚአብሔር በሰማይ አለ እግዚአብሔር ለዘላለም። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር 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 እኛም አለን፣ የፈጠረን ፍጥረቱ አለን። ይኸው እንመሰክራለን። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ግን ሁላችንም ስንከበብ አንታወቅም? ስንከበብ አንጨነቅም? እግዚአብሔር ያለ የማይመስለን ደረጃ ድረስ እንደርሳለን። ራሔል መንታ ልጆቿን ጸንሳ የግብፅ ወታደር ገርፎ ጭቃ ውስጥ ቢወድቁ እንባዋን ወደ ላይ ረጭታ ይሃሎኑ በዘ ሰማይ አምላከ እስራኤል አዶናይ የኔን የሕፃናቱን ደም የሚያይ እግዚአብሔር አለ ትላለች። ተጠራጥር አይደለም፣ መልስ ስጥ ስትለው ነው ወዲያው መልስ እንዲሰጥ። ከዛ እግዚአብሔር ምን እንዳለ ታውቃላችሁ? ሰማይኩ ከአሮሙ ለሕዝቤ አለ፣ የሕዝቤን መከራ ሰማሁ ወረድኩ አድናቸው ዘንድ ይላል። የሚያድነን እግዚአብሔር ክብርና ምስጋና ይግባው። ወዲያውኑ እግዚአብሔር እንባዋን መልሷል። ትልቁ ነገር ምን እንደሆነ ታውቃላችሁ? በተከበበ ከተማ ስንሆን እንባ ነው እንባ። አንድ ሰው በኃጢአት ተከቧል፣ በጣም መጨረሻ ላይ የዚህ ዓለም ነገር ከንቱ መሆኑን ተረዳ። በኋላ ወደ ነፍስ አባቴ ሄጄ ንስሐ ልግባ አለ። ኃጢአት ከበበው። ኃጢአት እኮ ከምንም በላይ ያስጨንቃል። የሥጋ ኑሮ ግድ የለም፣ እግዚአብሔር ያስተካክለዋል። ሁለቱን አሳ አምስቱን እንጀራ ለአምስት ሺህ ሰው አይደል ያጠገበው? ምን ይሳነዋል? መድኃኔዓለም ለስም አጠራሩ ክብርና ምስጋና ይግባው። ሁሉን ማድረግ ይችላል። ትልቁ ሸክም ትልቁ ሸክም ትልቁ በደል በኃጢአት ስንከበብ ውስጣችን ሲጨነቅ ነው። ያኔም ቢሆን እግዚአብሔር አለ፣ ያጥበናል፣ ይቀድሰናል፣ ያነጻናል። ቅዱስ ዳዊት እንዳለው ነው፣ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። አቤቱ አምላኬ ንጹሕ ልቡናን ፍጠርልኝ፣ እነሆ የቀናውን መንፈስ በውስጤ አድስ። ኢትግድፈኒ እምቅድመ ገጽከ ከፊትህ አትጣለኝ አለው ዳዊትን ጥብ
ቅድስት ሲያረገ እያነጻ ለአርባ ዓመት ያነገሰው ለዘላለምም በቤቱ ያኖረው እግዚአብሔር ነው። የዳዊት አምላክ የኛም አምላክ ነው። ያንጻን፣ ይጠበን፣ ይቀድሰን፣ ከፊቱም አይጥለንም፣ በቀኙ ያቆመናል። አሜን። ክብርና ምስጋና ለስላሴ ይድረሳቸው። ስለዚህ የዚህም ሰው ታሪክ ልንገራቸው። ኃጢአት ከበበው። ምን ይሁን? ወደ ነፍስ አባቱ ሄደ። ወደ ነፍስ አባቱ ሲሄድ እመቤታችን ተገልጣ ለካህኑ ምን አለችው? ዛሬ ንስሐ የሚገባ ወደ አንተ የሚመጣ ሰው አለ። እንካችን ጽዋ፣ እችን ጽዋ ውሃ ሞልተህ አምጣ በለው። እሺ፣ ሰውየው መጣ። አባቴ ኃጢአቴ በስቷል፣ በደሌ በስቷል። ስለዚህ ንስሐ እንድገባ መጥቻለሁ። በደሌ ኃጢአቴ ብዙ ነው። እሺ ልጄ፣ ይኸው ያንተ ቀኖና ይሄ ነው። እችን ጽዋ ወስደህ ውሃ ሞልተህ አምጣ። ያችን ጽዋ በቃ በዚህ ሊበረኝ ነው እግዚአብሔር አለ። ደስ አለ። ትንሽ ነው የጽዋ ሊበረኝ ነው በዚህ። አዎ እግዚአብሔር በዚህ ይምራ፣ በዚህ ብለዋል። እመቤታችን በዚህ ነው የምታማልድህ፣ ሂድ። ደስ አለው። ያችን ጽዋ ትንሽ ነች፣ እሷን ውሃ መጥቶ አምጥቶ አባቴ እንኩ ብሎ መዳን ነው። ቢሄድ ወደ ወንዜ ነው ቢሞላት፣ አለሞላለች፣ ትንሽ ተረፈ። ሙሉ አድርገን ያሉት ወንዝ ይሄዳል። ቢሞላት አለ ቀዳዳ የለ ምንድነው ነገሩ? ቢሞላት አልሞላለች፣ ቢሞላት አልሞላለች። ተንከራቶ ብዙ ዘመን ሆነው ቆየ። ደክሞ ደክሞ መጨረሻ ወደ ነፍስ አባቱ መጣ። አባቴ ይኸው አልሞላለኝ፣ ይዤዋለሁ። አልሞላም ልጅ? አዎ። እና እግዚአብሔር አይምረኝም? አላውቅም፣ እንግዲህ ሙላ ነው ያለች። እና በቃ እግዚአብሔር አይምረኝም፣ በእና ኃጢአቴ ከእና ኃጢአቴ ልወድቅ ነው ልጅ የምላርግ፣ እኔም ታዝዤ ነው። ተጨነቀ። የዛን ጊዜ የሚቀበሉት አልመሰለው፣ ምሮሃል ሂድ እንዲሉት። ልክ ሊሰጣቸው ሲዘረጋ እሳቸውም ሊቀበሉ ሲሉ የመጨረሻ እና ይሄ ካለሞላ እግዚአብሔር አይምረኝም፣ ልጄ ታዝዤ ነው አይምርህም። ወዲያው ከውስጡ ፈነቀለው፣ እንባው ፈሰሰ። አንዲት እንባ ተፈንጥራ ከጽዋ ብትገባ ወዲያው ሞልቶ ተረፈ። እግዚአብሔር ስሙ የተመሰገነ። ከኔና ከእናንተ በተከበበ ከተማ ውስጥ ስንሆን መውጫው መንገዱ ጸሎት ነው፣ እንባ ነው፣ ለቅሶ ነው። ሙሴ አንዴ እግዚአብሔርን ጠየቀው፣ ትበላለህ አለው። አዎ እበላለሁ እግዚአብሔር። መቼም እኮ ቅዱሳን ከእግዚአብሔር ጋር ሲነጋገሩ እኮ እንደ ጓደኛ ነው። ትበላለህ? አዎ እበላለሁ። እሺ ትጠጣለህ? አዎ እጠጣለሁ ሙሴ እግዚአብሔር። አሁን ሙሴ ግራ ገባውና ምንተ ትበል ወምንተ ትሰርት፣ ምንድነው የምትበላው ምንድነው የምትጠጣው ሲለው፣ እግዚአብሔርም መለሰ፣ ሀጥር አመይኔስ መብልዕ ውእቱ፣ ኃጢአተኛው ንስሐ ሲገባ መብሌ ነው። ወአመ ይግር ሰትር ውእቱ፣ በሚያለቅስበትም ሰዓት መጠጤ እሱ ነው፣ እምራቸዋለሁ አለው። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ በተከበበ ከተማ ውስጥ ያለን ሰዎች ልንድንበት የምንችለው ነገር አንዱ ጸሎት፣ ትንሽ መንበርከክ፣ ስግደት፣ እንባ ነው። ኃጢአታችን ብዙ ስለሆነ፣ በደላችን ብዙ ስለሆነ ዳዊት የሰራውን ኃጢአት እንዲህ ነው ማለት አይቻልም። ግን ሰው ነውና በኃጢአት ወድቋል። ለምን እንደማረው ታውቃላችሁ? እግዚአብሔር ዳዊት ስቅስቅ ብሎ አልቅሶ መዝሙር ስድስት ትዝ ይላችኋል። በመኝታዬ ላይ እነሆ አርምቼ በእንባዬ አርሰዋለሁ ሲል፣ ይቅር በለኝ ከጸጉሬ እነሆ ኃጢአቴ ከጸጉሬ ቁጥር በዛ በሚያለቅስበት ሰዓት እግዚአብሔር እንዴት እንደማረው ልንገራችሁ። ሲያሳየው ምልክት የሰጠው ዳዊት ያለቀሰበት ቦታ እንባው እንደ ውሃ ፈሶ እግዚአብሔር ከታች ደረቅ ምድር ላይ ሳር አለምልሞ አሳይቷት፣ ይኸው በእንባህ ሳር በቀለ ምሬሃለሁ አለው። እግዚአብሔር ታላቅ ነው የሚለው ከዛ በኋላ ነው። እግዚአብሔር ቅዱስ ነው የሚለው ከዛ በኋላ ነው። ወገኖች እግዚአብሔር አሳይቷል። ሶሎሞንን ብዙ በደል ታውበታላችሁ። የማረው በዛ ነው፣ እንባ ነው። እንባ ትልቁ ለሰው ልጅ አስፈላጊ ነገር ነው። በተከበበ ከተማ ውስጥ የሆናችሁ ሰዎች ጸሎት ነው። ቅድም እንዳልኳችሁ እግዚአብሔር እስከሌለ ድረስ የሚመስል ጊዜ አለ። አንድ ታሪክ ልንገራችሁ፣ የምታውቁት ታሪክ ሁለተኛ ነገሥት ምዕራፍ 6 ቁጥር 14 ተናገሩ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ
እግዚአብሔር ይመስገን። ሁለተኛ ነገር 6:14 ሶራውያን ሰማርያን ከበቡ ይላል። ሰማርያ ነብዩ ኤልሳዕ ያለባት ሀገር ናት። ኤልያስ ደቀ መዝሙር የሁለቱም በረከታቸው በሁላችሁ ላይ ይደር። ሰማርያ ኤልሳዕ ያለባት የሱም ረዳት ግያዝ ከሱ ጋር ሆኖ ያለባት ናት። ምን ሆነ መሰላችሁ? ሶርያውያን እስራኤልን ለመውረር ሐሳብ በአዳራሽ ዘግተው ተሰብስበው እስራኤልን ነገ በዚህ ቦታ አግኝተን እንምታ ባሉ ሰዓት ኤልሳዕ ለንጉሱ ይልክለታል። እስራኤል ዛሬ በዚህ ቦታ ከበዋል፣ መጥተው ሊመቱ ነው። ስለዚህ በዚህ ቦታ ናቸውና እወቅ ይለዋል። የእስራኤል ንጉሥ ይሄድና የወልደ አዴርን የሶርያ ጭፍሮች ድል ይመታል። አንድ ቀን እንዲህ ሲሉ፣ ሁለት ቀን እንዲህ ሲሉ አልቻሉም። በኋላ ወልደ አዴር ተበሳጨ። ሰራዊቱን ጋሻ ጃግሬዎቹን ሰበሰበ። ከእናንተ መካከል ለእስራኤል የሚሰልል አለ ያውጣ አለ። ንጉሥ ሆይ ኧረ ማንም የለም። ታዲያ ዛሬ እንመታቸዋለን ስንል ቀድመው ሲመቱን፣ ነገ እንመታቸዋለን ስንል ቀድመው ሲመቱን፣ እንዲሁ እንመታቸዋለን ስንል ቀድመው ሲመቱን ለምንድን ነው ይሄ ሊሆን የቻለው? አንዱ ጋሻ ጃግሬ ጄኔራል ምን አለን? ንጉሥ ሆይ ሺህ ዓመት ንገስ፣ ነገር እኮ እንዲህ ነው። በእስራኤል ሀገር አንድ ነቢይ አለ። ይህም ነቢይ ኤልሳዕ ይባላል። ስለዚህ እኛ የምናደርገውን ሁሉ በር ዘግተን የምንመካከረው ሁሉ እሱ ያውቃል። ለቅዱሳን ምን ይሰወራቸዋል? ክብርና ምስጋና ለሥላሴ ድረስ። ቅዱሳንን ሁልጊዜ ቅዱሳን ስንል በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና የማይደርሱበት የለም። ቅዱሳን በንጽሐ ሥጋ ይህን ግዙፉን ዓለም ያዩታል። አድማሱን እንዳለ መሠረቱን ሁሉ ይመለከታሉ። መላእክት ሲወጡ ሲወርዱ ይመለከታሉ በንጽሐ ሥጋ። በንጽሐ ነፍስ ደግሞ አንዱ መልአክ ሲወርድ ለምን እንደወረደ ያዩታል። ይሄ መልአክ ሚካኤል ነው። በንጽሐ ሥጋ አይለዩም። በንጽሐ ነፍስ ግን ይሄ ሚካኤል ወረደ፣ ይሄው ገብርኤል መጣ፣ ለዚህ ነው የተላከው፣ ለዚህ ነው ብለው ይመለከታሉ። ምንም የሚሰወራቸው የለም። ለንጽሐ ልቡና ሲደርሱ ደግሞ ጭራሽ ሰማይ ወጥተው ለነጽሮተ ስሉስ ቅዱስ ደርሰው ወደ ላይ ሲመለከቱ እስከ ጽርሐርያ፣ ወደ ታይ ሲመለከቱ እስከ እንጦሮጦስ ሁሉን ነገር ማየት ይችላሉ። ሰማይ ወጥተው ያጥናሉ። የቅዱሳንን አይን የሚገርደው የለም። ለዚህ ነው አማላጆቻችን ናቸው፣ ረዳቶቻችን ናቸው፣ አባቶቻችን ናቸው፣ ቅዱሳን ናቸው፣ ይደግፉናል ብለን ለዘላለም በምልጃቸው የምንታመነው ደግሞም የተሰጣቸው ጸጋ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ኤልሳዕ የሚባል ሰው አለ፣ እሱ ሁሉን ያውቃል። በሉ ኤልሳዕ የት ነው የሚገኘው? ሰማርያ። የት? ሰማርያ ዶታይ። ሰራዊት ላከና ሂዱና ያዙት። ኤልሳዕን አያውቅም አያውቅም። ይሄ ሲባል በቃ ቅዱሳንን ሰዎች አያውቋቸውም። አሁን ወልደ አዴር ይሄንን ሲል ኤልሳዕ ይሄንን ያውቃል አያውቅም? ያውቃል። ብዙ ሰው የቅዱሳን ክብር አልደረሰውም። ዛሬ በዚህ ውስጥም ሆኖ የሚጠራጠር ሰው ሊኖር ይችላል። በዚህም ውስጥ ሆኖ የቅዱሳን ነገር ያልገባው ሰው ሊኖር ይችላል። መጽሐፍ ቅዱስ የሚናገረው የሰጣቸው ጸጋ አይደለም ማማለድ፣ ቁልፍ ነው የሰጣቸው። ማቴዎስ 16:17 ማቴዎስ 17:18 እንኩ ቁልፍ በዚህ መንግሥተ ሰማያት አስገቡ፣ መንግሥተ ሰማያት አድጉ፣ ያሰራችሁት የታሰረ የፈታችሁት የተፈታ ይሆናል። ከዚህ በላይ ሥልጣን አለ እንደ ለቅዱሳን? እግዚአብሔር በቅዱሳን ሁላችን የሚጎብኘን። ክብርና ምስጋና ለስሙ ይድረሰው። ኤልሳዕ በሰማርያ ዶታይን ነው፣ ሄዳችሁ ያዙት አሉ። መጡ፣ የኤልሳዕን ቤት ከበቡት። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ግያዝ እንደው ዝም ብሎ ገና ነው፣ ከቅዱሱ ከኤልሳዕ ጋር ይኑር እንጂ ገና ያልገባው ነው፣ የሚጠራጠር ነው። አንዳንድ ሰው ይሰግዳልም ገና ነው፣ ይጸልያልም ገና ነው፣ ከአባቶችም ጋር ይጠጋል ገና ነው፣ ስጋው ደሙ ሁሉ ተቀብሎ ገና ነው። ቅዱስ ጳውሎስ ዛሬም እንደገና ወተት ትመኛላችሁ አጥንት መጋጥ ሲገባችሁ ይላል። ማደግ እኮ አለባችሁ በመንፈሳዊ እድገት ይላል። ግያዝ ጠዋት ሲወጣ የሶርያ ሰራዊት በጠቅላላ ቤታቸውን ከቦታል። አሁን እንግዲህ የሚያስደንቅ ምሕረት ማለት በዚህ በተከበበ ውስጥ ድንቅ ነገር የእግዚአብሔር ነገር ማለት ነው። ኤልሳዕ ሲወጣ ሲያይ ግያዝ ወጥቶ ሲመለከት ደነገጠ። ገባ፣ ለኤልሳዕ ምን አለው? አባ አባት ሆይ ተከበናል። ኤልሳዕ እኮ ውስጥ ሆኖ ያውቃል። ቅዱስ ነዋ። አባ ተከበናል። ምክንያቱም ግያዝ መንፈሳዊ አይኑ የታወረ ነበረ። በኋላ ኤልሳዕ ወጣ።
እንዲህ አለ፣ የሰራዊት ጌታ እግዚአብሔር ሆይ የዚህን ብላቴና አይን ግለጥ። የዚህን የብላቴና አይን ግለጥ። አይኑ እኮ ያያል፣ መንፈሳዊ አይን። እግዚአብሔር መንፈሳዊ አይንን ይስጠ። አስተያየት እኮ እንደሱ መንፈሳዊ አይን ካለ መንፈሳዊ ነገር ታያለ። ስጋዊ አይን ከሆነ ምን አይነት እይታ ነው የሚኖራቸው? ስጋዊ አይን ሰውየው ውሻ አለውና በጣም ይወደዋል። አይኑ ጠፋበት። ሆስፒታል ሲወስደው የውሻ አይን እባካችሁ አድርጉልኝ አለ። የለንም የውሻ አይን አልቋል። ታዲያ ምን ይሻለኛል? የድመት አለ ከፈለግ ይደረግልህ። በቃ ይደረግልኛ። አስደረገ። ውሻውን መጨረሻ ይታያል አሉት። አዎ ይታየኛል። የድመት አይን ተደረገ። ምን ይታያል? አይጥ። እምናየው ውስጣችን እንዳለው እሳቤ ነው። የሰው ልጅ በተግባር ላይ የሚሆነው ውስጡ ያለ ሀሳብ ነው። አንዳንድ ጊዜ ለሌሎቻችሁ አላውቅም እንጂ በዓለም የትምህርት አስተሳሰብ የሰው ልጅ ስነ ስርዓት የሚያስይዘው አንዱ ይላል ዲሲፕሊን ቶውት፣ ዲሲፕሊን አክሽን፣ ዲሲፕሊን ፒፕል የሚባል ነገር አለ። በስራ ዓለም ላይ መጀመሪያ አስተሳሰብ ነው፣ ቀጥሎ ተግባር ነው፣ መጨረሻ ሁለቱ ሰውየውን ይቀርጹታል ወይም ሴቲቱን ይቀርጿታል። አስተሳሰባችን የኔና የእናንተ ደግሞ የሚቀረጸው በዓለማዊ እይታ ሳይሆን በእግዚአብሔር ቃል ነው፣ በነቢያት ቃል ነው፣ በሐዋርያት ቃል ነው። ያ ስትሰሙ በምትከበቡበት ሰዓት አትፈሩም። የሚከባቸው አይነት ሲመጣ አደነግጡም። ምክንያቱም አንድ ነገር ታውቃላችሁ። ቅዱስ ዳዊት ምን ብሏል? በተከበበ ከተማ እግዚአብሔር ምን ይገልጣል? የሚያስደንቅ ምሕረቱ። ግን አስደነገጠ። ኤልሳዕ ወጣ፣ አልደነገጠም። ለምን? ያውቀዋል፣ እግዚአብሔርን ያውቀዋል፣ ድንቅ ስራውን ያውቀዋል። ስለዚህ ምን አለ? የዚህን ብላቴና አይኖች ግለጥ። የግያዝ አይን ቦግ ሲል መንፈሳዊ አይኑ ሲበራ አባ አባ ያሁን ደግሞ የእግዚአብሔርን እንሆ የሰራዊት ጌታ የእግዚአብሔር መላእክት ሰይፍ ይዘው ከኋላቸው ቆመ አላለ። ለካ የሶርያ ወታደሮች ከፊት ቆመው ከኋላቸው ደግሞ የተመዘዘ ሲያዙ ቅዱሳን መላእክት ቆመዋል። እነዛ ናቸው የተከበቡት፣ እነ ግያዝ አይደሉም የተከበቡት። ስለዚህ እግዚአብሔር የሚያስደንቅ ምሕረቱን ይገልጣል። ክብርና ምስጋና ለስሙ ይድረሰው። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። የእግዚአብሔር መላእክት አሉ። እያንዳንዱ ሰው ጠባቂ መልአክ እኮ አለው። እያንዳንዱ ሰው ሁለት ሁለት። ስለዚህ በተከበበ ከተማ የሚያስደንቅ ምሕረቱ በእኔ የገለጠ እግዚአብሔር ይመስገን የሚሉት እነ ኤልሳዕ ናቸው። ግያዝም ቢሆን ብሏል፣ ኋላ ወደቀ እንጂ። ስለዚህ ግያዝ በዚህ ሰዓት እግዚአብሔር ያለ አልመሰለው። ግያዝ በዚህ ሰዓት የእግዚአብሔር መልአክት ያሉ አልመሰለው። ምክንያቱም ችግሩን ያየው፣ አያችሁ፣ የተከበበበትን ችግሩን ያየው። ከችግሩ በኋላ ግን ማን ያለው? አንዳንዴ ብዙዎቻችን ችግራችን ላይ ብቻ ነው የምናነጣጥረው። እግዚአብሔር ያንን ችግር ሊቋቋመው እንደሚችል ማወቅ አለብን። የብዙ ሰው ችግር ይሄ ነው። ቅዱስ ጴጥሮስ ትዝ ይላችኋል፣ ከምሽቱ 4 ሰዓት ጌታ በውሃ ላይ እየረገጠ ሲመጣ ታቁታላችሁ አለ ታሪኩን። ጅነሱ ሐዋርያቱ በጀልባ ላይ ሆነ፣ ማዕበል ተነሳ፣ ንፋስ ተነሳ፣ ወጀብ ተነሳ። በዛ ውስጥ ሆነው እየሄዱ እንዳሉ ለማንኛውም ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። በውሃ ላይ እየረገጠ መጣ ይላል። በውሃ ላይ እየረገጠ በምኑ ላይ? በውሃ ላይ እየረገጠ መጣ። ከዛ በኋላ ደቀ መዛሙርቱ ፈሩ። በኋላ የሚሄድ ማን ነው? አያስፈራም? ምሽት 4 ሰዓት በኋላ የሆነ ነገር ሲመጣ አያስፈራም? ክርስቶስ ነው። ግን እየረገጠ መጣ። ገና በደንብ አላዩምና ፈሩ። ሲደነግጡ ምን አለ ጌታ? አትፍሩ፣ እኔ ነኝ። በቃ ሁልጊዜ እግዚአብሔር ከሄደ ነው። አትፍራ፣ እኔ ነኝ። አትፍሪ፣ እኔ ነኝ። እኔ ነኝ ማለት ደግሞ በዘጸአት 3:14 ላይ እንዳለው ሙሴ ስሜ እኔ ነኝ ይለዋል። ዛሎ ወይሄሉ ያለና የሚኖር እኔ ነኝ ይለዋል ለሙሴ። አሁንም እኔ ነኝ ያለና የሚኖር እኔ ነኝ፣ አትፍሩ አላቸው። ይህን ቅዱስ ጴጥሮስ ምን አለ? ጌታ ሆይ አንተ ከሆንክ እኔም እንዳንተ እንድመጣ በለኝ። ይህን ቃል ልብ ብላችሁታል? ምን አለ ጴጥሮስ? ንገሩ። እኔም እንዳንተ በሆረ እንድመጣ አንተ ከሆንክ። ገብቷችኋል? አንተ ከሆንክ እኔም በኋላ እንድመጣ ምን ማለት ነው? ምትሃት የሚሰሩ ጥንቁልና የሚያደርጉ ወይም በዘመናዊ ሰርከስ የሚሰሩ ሰዎች ራሳቸው ሊያደርጉት ይችላሉ እንጂ አንተ እንድታደርግ አይችሉም፣ አያደርጉም። ጌታ እግዚአብሔር ግን ምን ማለት ነው? እሱ በዚህ ምድር መጥቶ ያደረገውን
እናንተም ታደርጋላችሁ ብሎ ለደቀ መዛሙርቱ በሰጣቸው አንተ በኋላ የሚሄድ ብቻ አለም እግዚአብሔር በኋላ የሚሄድ ብቻ አለም ምን አለ በኋላ የሚሄድ እግዚአብሔር ያስደንቃል ያስደንቃል ወይ ምን ያስደንቃል ጴጥሮስን ግን እንዲሄድም ያደርገው አያስደንቅም አንተን እንዲተን ያደርገው አያስደንቅም ማዕበሉን ፈርተውት ማዕበሉን ከቁጥጥራቸው ስር ሊያውለው ነው ስለዚህ ጴጥሮስ ምን አለ ጌታ ሆይ አንተ ከሆንክ ስለምትችል እኔም በኋላ እንዲሄድ ልታደርገኝ ስለምትችል እዘዘኝ ጴጥሮስ ና ጴጥሮስ ና ጴጥሮስ ከውሃው ላይ ከጀልባው ላይ ወረደ ምን ላይ ቆመ ከዛስ ጌታ እንደዛ ከውሃው ላይ ቆሟል ወደ ማመር ጀመረ ወደ ጌታ በምን ላይ እግዚአብሔር በችግራችሁ ላይ ያቆማችኋል ክብርና ምስጋና ይገባል እግዚአብሔር ማለት የማስደንቅ ምራት የሚያደርግ ማለት ነው ልብ በሉ ግን ጴጥሮስ በኋላ እየሄደ ወደ ማን ነው የሚሄደው ወደ መድኃኒታችን አይደል ክብርና ምስጋና ይገባል ወደ መድኃኒታችን እየሄደ ነው አሁን አንድ ነገር ልብ በሉ ወደ እግዚአብሔር ስትቀርቡ ወደ መቅደሱ ስትጠጉ ወደ እግዚአብሔር ስትቀርቡ ወደ ቅዱሳን ስትቀርቡ ወደ መቤታችን ስትቀርቡ ብዙ አይነት ፈተና ይመጣባችኋል ብዙ አይነት ፈተና ሊመጣ ይችላል ፈተናውን ግን ከቁጥጥራችን በታች የሚያደርግ እግዚአብሔር አለ ስሙ ለዘላለም የተመሰገነ ይሁን ምን እንደሆነ ስሙ ጴጥሮስ ከውሃው ላይ ወረደ መራመድ ጀመረ መሄድ ጀመረ ልክ እየሄደ ማዕበል ተነሳ ንፋስ ተነሳ ወጀብ ሆነ አያስፈራ ተከበበ ጴጥሮስ ግን ውሃው ላይ ማቆም አላሆነም እግዚአብሔር ጴጥሮስ ማዕበሉን ነፋሱን ሲመለከት ፈራ ቢፈራ እሰምጤ ሆኖ ወይ ብሎ ተጠራጠረ አይኑንም አንስቶ ወደ ማዕበሉ ተመለከተ ወደ ወጀቡ አየ ፊቱ ማቆሟል መድኃኔዓለም እግዚአብሔር ቆሟል ጴጥሮስ ግን ፊቱ የቆመውን ተመልከቱ ፊቱ የቆመው ኢየሱስ ክርስቶስ ሆኖ ሳለ የከበበውን ችግር አየ ምን መጥቷል ወጀብ ምን መጥቷል ነፋስ ምን ተነስቷል አሁን ስለዚህ ጴጥሮስ ልክ ሲፈራ ሲጠራጠር ወደ ውሃው ወደ ማዕበሉ ወደ ወጀቡ አየ ያኔ እሰምጥ ይሆን ብሎ ተጠራጠረ ወዲያው መስጠም ጀመረ ተመልከቱ ወዲያው ጮኸ ጌታ ሆይ ልሞት ነው አለው ጌታም ጴጥሮስን እጁን ያዘው ጴጥሮስ አትጠራጠር አለው በውሃው ላይም ጴጥሮስን አቆመው ጌታና ጴጥሮስ ውሃው ላይ ቆመው ይነጋገራሉ ደቀ መዛሙርቱም የሚያስደንቀውን የአምላካችንን ሥራ ያያሉ ጴጥሮስ አትጠራጠር አለው በውሃው ላይ ጸጥ አርጎ አቆመው ማዕበሉም ጸጥ አለ ክብርና ምስጋና ለሰማስ አንድ ነገር ልብ በሉ እዚህ ውስጥ ምን አለ አንድ እምነት ሁለት ተስፋ ሶስት ጸሎት አለ ከተከበበ ከተማ የምንድ ነው በእነዚህ ነገሮች ነው እምነት ተስፋ ጸሎት ትልቁ ጠላታችን ፍርሃት ነው ጥርጥር ነው ምክንያቱም ጥርጥርና ፍርሃት ጨለማ ነው ሰይጣን ጨለማ ነው ምክንያቱም ሰይጣን ማለት ጨለማ ነው ማለት ምንን ይከልላል ማለት ነው ብርሃንን ይከልላል ብርሃን ማነው መድኃኒታችን ኢየሱስ ክርስቶስ ነው ብርሃኑን ያብራልን ጨለማውን ያርቅልን ጴጥሮስ ፊቱ የቆመው ብርሃን መድኃኔዓለም ኢየሱስ ክርስቶስ ነው ጨለማ ሰይጣን ግን እንዲጠራጠር ግን መቼ ነው ሰይጣን በራሱ አቅም የለውም ጴጥሮስ ግን ወደ ባህሩ ሊሰጥም የቻለበት ምክንያት ምንድነው? ፍርሃት። ፍርሃት አይደለም ወይም ፍርሃት መቼ ይመጣል? ጥርጥርም ካልን ጥርጥር አይደለም። ፍርሃትና ጥርጥር መቼ ይመጣሉ ካላችሁ አይናችንን ከእግዚአብሔር ስናነሳ ችግራችንን ብቻ ስናይ ፊቱ ኢየሱስ ክርስቶስ ቆሟል እየሄደ ያለው ወደ ማን ነው? ወደ መድኃኒታችን ወደ አምላካችን እየሄደ እንዳለ ግን ወጀብና ነፋስ ሲነሳ ጌታን ማየት ትቶ ማንን ማየት ጀመረ? ወጀቡን። ማንን ማየት ጀመረ? ፍርሃቱን። አንዳንድ ሰዎች ችግራችሁን ነው የምታዩት ችግራችሁን ረስታችሁ ችግርን በቁጥጥር ስር ሊያደርግ የሚችለውን እግዚአብሔርን ማነጋገር ያስፈልጋል በጾም በጸሎት አሁን አንድ ከባድ ጥያቄ ልጠይቃችሁ ነው ወይም ቀላል ጥያቄ እንግዲህ የናዝሬት ሰዎች እነ መምህር አዲስ እነ መምህር ድጋፌ ያስተማሯችሁ ሊቀ ሕሩያን የስንት ዓመት ቅዱስ ገብርኤል
ስለዚህ ምንም መልሱ ነው ያው እንደምትመልሱ አምናለሁ። ሶስቱ ነገሮች ማን ማን ናቸው? እምነት፣ ተስፋ፣ ጸሎት። ቅዱስ ጴጥሮስ ከጀልባው ላይ የወረደው በተስፋ በእምነት በጸሎት ወረደና ውሃው ላይ ቆመ አለ። በጀልባው ላይ በምን በእምነት የሚለኝ? እሺ፣ በተስፋ የሚለኝ? እሺ፣ በጸሎት የሚለኝ? አሁን ራሳችሁን ታርማላችሁ። ጴጥሮስ ከጀልባው ላይ ወረደ። ከዛ በኋላ በውሃው ላይ ምን ማድረግ ጀመረ? መራመድ። በምን? በተስፋ በእምነት ወይስ በጸሎት? ነገር መታያችሁ? አሁን በምን? በእምነት በተስፋ? በተስፋ። ተስፋ ማለት ምን ማለት ነው? ነገ የሚሆን ነገር አለ ማለት ተስፋ አይደለም? ተስፋ። የጴጥሮስ ተስፋ ምንድን ነው? በውሃው ላይ መሄድ አይደለም እንዴ? ወደ ክርስቶስ መቅረብ። ስለዚህ በውሃው ላይ ሄዳለሁ ብሎ ከጀልባው ሲወርድ በእምነት ወይስ በተስፋ? በተስፋ። በውሃው ላይ መሄድ የቻለው በተስፋ ነው? በእምነት። በእምነት ይህን ታደርጋላችሁ። በእምነት ይህን ታደርጋላችሁ። የባህር ጭፍሮችን አባረሩ፣ ከሰይፍ ስለት አመለጡ አባቶቻችን ሲነግር፣ በእምነት በተስፋ ወረደ፣ በእምነት ተራመደ። ቢሰጥም በእምነት ወጣ፣ በጸሎት ወጣ፣ በተስፋ። ሁሉም ሊሆን ይችላል፣ ግን ጌታ ሆይ ጌታ ሆይ አለ። በምን? በጸሎት። ያኔ ችግሩን ሁሉ ጸጥ አድርጎለት ከተከበበው ማዕበል ጴጥሮስን በውሃ ላይ መድኃኔዓለም አቆመው። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ስለዚህ እግዚአብሔር አለ ወይ ስንል፣ እግዚአብሔር አለ፣ ሁልጊዜ አለ። የእኛ ከእሱ ጋር መገናኘት ነው እንጂ እግዚአብሔር አለ። እንደ ግያዝ መንፈሳዊ ዓይናችንን ብሩህ ያድርግልን። ሌላው በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ያለው እነሆ አንድ ታላቅ ቅዱስ ሰው፣ እሱም ሕዝቅያስ ነው። ሕዝቅያስ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገናል። ብዙ ጊዜ በድርሳነ ሚካኤል ላይ እንደምትሰሙት ወይም ደግሞ በሁለተኛ ነገሥት 19:35 ላይ እንደምታነቡት ታላቁ ንጉሥ ሕዝቅያስ የአሦራውያን ሰራዊት፣ የሰናክሬም ኃይል፣ የራፋስቂስ ዛቻ ደብዳቤ ደርሶት ነበረ። ደብዳቤ ምን ይላል? ለደጉ ንጉሥ ለሕዝቅያስ የደረሰው ሕዝቅያስ ሰናክሬም ነው የሚልከው። መጣውልህ፣ በአካባቢ ያሉትን አገሮች እንዴት እንዳጠፋው ታውቃለህ። ሕዝቡን እንዳታሳስት እግዚአብሔር ያድናችኋል ብለህ ብትነግራቸው፣ አንተም እግዚአብሔር ያድነኛል ብትል እግዚአብሔር እንደማያድንህ እነግርሃለሁ። አምላክህ እንደማያድንህ እነግርሃለሁ። ምክንያቱም በሌሎቹ አማልክት በተባሉት ላይ ያደረግኩትን ታውቃለህ ብሎ እግዚአብሔርን ከጣዖት ጋር አመሳስሮ ከሌሎች አማልክት ጋር አንድ አድርጎ ሕዝቅያስ መጣሁ የሚል ደብዳቤ ለእሱም ላከ። እንደገና ሕዝቡን ከሱ ልቡን ሊያቀልጥ ለሕዝቡ ደብዳቤ ተበተነ። ሕዝቅያስ ያን ደብዳቤ ያዘ። 185,000 የአሦር ሰራዊት መጥቶ የሕዝቅያስን ከተማ አጠቃላይ እስራኤልን ከበበ። 185,000 ሰው መጥቶ ከቦ ደብዳቤው ለሕዝቅያስ ደረሰው። ሕዝቅያስ ደብዳቤውን የት ይዞት ሄደ? ታሪኩን ታውቃለህ? ወደ መቅደስ። አማኝ ማለት ይሄ ነው። ደብዳቤውን ወደ መቅደስ ወሰደና መቅደስ ውስጥ ዘረጋው። ከዛ ምን አለ? የሰራዊት ጌታ እግዚአብሔር ሆይ፣ የአብርሃም የይስሐቅ ያዕቆብ አምላክ፣ ይሄ ደብዳቤ ለእኔ አይደለም። ሰናክሬም የተገዳደረው እኔ አይደለም፣ አንተን ነው። አቤቱ መልስ ስጥ። ከዛ እግዚአብሔር መጣና ምናለ? ሕዝቅያስ ስለ አንተ ብዬ ስለ ደጋጎስ ብዬ ይልቁንም ስለ ዳዊት፣ ዳዊት እኮ ሞቷል ቀድሞ፣ ተመልከቱ ዳዊት አልፏል፣ ግን ምን አለ? ስለ ዳዊት ብዬ እችን ከተማ እጋርዳታለሁ አለ እግዚአብሔር። ክብርና ምስጋና ይግባው እግዚአብሔር። አንዳንድ ሰዎች አሉ ቅዱሳን ሞተዋል፣ በቅቷቸዋል፣ ስማቸውም ምንም የለም፣ ከፀሐይ በታች አይሰራም። አንዳንድ ሰዎች ይሄ አስተሳሰብ ያላችሁ ሰማችሁት ቃሉን?
ስለ ዳዊት ብዬ ከተማውን ጋርዳታለሁ፣ እስከ ስላንተም ብዬ እሸፈናታለሁ፣ ስለደጋግ ሰዎችም ብዬ እቺ ከተማ አላጠፋም። እነሆ መንፈሴን አመጣለሁ፣ ያ መንፈሴ ሲመጣ ሰናክሬም ይሸሻል፣ ጦርነትም ሸሸ። እግዚአብሔር መንፈስ ያለው ማን ነው? የኢትዮጵያው ንጉስ ቲርሃቅ ነው። የኢትዮጵያው ንጉስ ቲርሃቅ ሰራዊቱን አስከትሎ ወደ ሰናክሬም ገሰገሰ። እግዚአብሔር እስራኤልን በማበኩል ረዳት፣ አንድ በሚካኤል፣ ሁለት በኢትዮጵያ ረዳት። ሕዝቅያስ ደግሞ የዛን ጊዜ ደብዳቤ ጽፎ ለኢትዮጵያ ንጉስ ደብዳቤ ጽፎ ለቲርሃቅ ዛሬ ድረስ በአክሱም ድረስ ታሪኩ አለ። ደብዳቤ ለኢትዮጵያ ንጉስ ጽፎ እንደገና ለምን ለኢትዮጵያ? እግዚአብሔር በኢትዮጵያ ይሰራል። የሚገርም ነገር ልንገራችሁ፣ የግሪክ አማልክት በኦሊምፐስ ተራራ ላይ 11 አማልክት ተብለው ያሉ ግሪክን የሚመሩ የጥንት የአቴና አማልክት የተባሉ በአመት አንድ ጊዜ ኢትዮጵያ እንሂድ ይሉ ነበረ ይላል ሆሜር። ኢትዮጵያም የሚሄዱት ለምንድን ነው? የኢትዮጵያ ህዝብ ምን አሉ? የኢትዮጵያ ህዝብ ንጹህ ህዝብ ነው። የጥንት መጽሐፍ ላይ ያገኘሁትን ነው የምነግራችሁ። የኢትዮጵያ ህዝብ ንጹህ ህዝብ ነው። የኢትዮጵያ ህዝብ ከአምላኩ ጋር ቀጥታ ይገናኛል። ኢትዮጵያ እግዚአብሔር ልመናዋን የሚሰማት እንደውም እግዚአብሔር የሚገለጥባት አገር ናት። ይህን ሌላው ላይ ጦር ይዞ አይሰፍርም። ስለዚህ ቢሰፍሩበትም ሁልጊዜ ድል የሚያደርግ ህዝብ ነው። ስለዚህ ዚውስ ከአቴና ግሪክ ተነስቶ ሌሎችም ወደ ኢትዮጵያ ይመጡና ስማን እያሉ ጸሎት እያረጉ በየአመቱ ይመለሱ ነበር ይላል። ይሄ ማለት የዛሬ 2000-3000 ዓመታት በፊት ማለት ነው። ይሄ ክብር ነው። በተለያዩ ዩኒቨርሲቲዎችና በተለያዩ ቦታዎች ላይ የሚነገረው አንዱ እምናቀው ከሆነ እምንረዳው ከሆነ ይሄንን ታሪክ እናያለን። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ የምታዩት ታሪክ የሕዝቅያስ ታሪክ እንደተጻፈ በሁለተኛ ነገሥት 19 ላይ ስለ ዳዊት ብዬ እጋርዳታለሁ፣ ስለ አንተ ብዬ እጋርዳታለሁ። ስለ ዳዊት በቃ ስለ ቅዱሳን እግዚአብሔር ይጋርደን። ምን አላችሁ? ስለ ቅዱሳን ይጋርደን፣ ስለ እመቤታችን ይጋርደን፣ ስለ ነቢያትም ይጋርደን፣ የልባችንም ይፈጽም። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ ማይመስገን ሕዝቅያስ ነው። ይሄንን ያለው ሕዝቅያስ ለእግዚአብሔር ጸለየ፣ እግዚአብሔርም ሰማ። ችግሩን ለማሰጠው በቃ ለእግዚአብሔር። አንዳንድ ጊዜ የእኛ ችግር ነው ታውቃላችሁ፣ ችግራችን ራሱ ለማን እንደምንሰጥ አናውቅም፣ ማን ራሱ እንደምንከተል አናውቅም። አንድ ጊዜ አሜሪካ ውስጥ ከአንድ መኪና ጀርባ የፈለጉትን መለጠፍ ይቻላል። መኪና ውስጥ ከጀርባው መኪናው ላይ ምን ተጽፏል? ዶንት ፎሎ ሚ ይላል፣ አትከተለኝ ነው በእንግሊዝኛ። አም ሎስት ቱ እኔም ጠፍቻለሁ ይላል ተጻፈው እንደዛ ነው። አትከተለኝ እኔም ጠፍቻለሁ። አንዳንዴ የጭነት መኪናን አትከተሉ የሚል ቋለ ምጻፍ የለ። የጠፋን መከተል አይቻልም። ማን ነው የምንከተለው? ተመልከቱ። ብዙ ጊዜ ምን እንደምትሉት እውነቱን ነገሩ አምላኬ ተከተለኝ ነው አምላኬ ቀደመኝ ነው የምትሉት? ቀደመኝ ነው የምትሉት? ታድላችኋል። እኔ ብዙ ሰው የምሰማው የአባቴ አምላክ ተከተለኝ ሲል ነው። ቀደመኝ ነው የምትሉት እናንተ? የዳዊት ዘመዶች ናችሁ። ተለወት ነፍሴ ድህሬከ፣ ተለወት ነፍሴ ክያከ። ቅዱስ ዳዊት ነፍሴ ከኋላ ተከተለችህ። ማን ነው ከፊት ያለው? እግዚአብሔር። ማይቀደም በቃ እግዚአብሔር እየቀደመን ይሄድ። ክብርና ምስጋና ለስሙ ይድረሰው። ብዙ ጊዜ ይሄ ነፍሴ ከኋላ ተከተለችህ፣ በቃ የምንከተለው እግዚአብሔር ነው። ሕዝቅያስ ችግሩን ለእግዚአብሔር ነው ቢታመም፣ ለእግዚአብሔር በደዌ እኮ ተከቧል። ሕዝቅያስ በደዌ ተከቦ ነበር። እግዚአብሔር ግን የሚያስደንቅ ምሕረቱን አላደረገለትም። ኢሳይያስን ሂድ ሕዝቅያስ ትሞታለህ ብለው ሆኖ ሄደ። ሕዝቅያስ ትሞታለህ አለው። በቃ ትሞታለህ፣ ቤትን አስተካክል። ነቢዩ ኢሳይያስ ይህን ነግሮ ሲወጣ ገና ከከተማ አደባባይ ሲደርስ እግዚአብሔር እንደገና መጣና ተመለስ ኢሳይያስ አለው። ለምን? ሕዝቅያስ ባልጋው ላይ ሆኖ ወደ ግድግዳው ዞሮ ቅድም እንዳለው ስቅስቅ ብሎ አለቀሰ። አምላኬ በዚህ ሰዓት አትውሰደኝ፣ አዎ በደዌ ተከብቤያለሁ። በእባጭ ዛሬ ካንሰር በሚባለው ህመም ሁሉ የተከበብኩ ነኝ። አቤቱ አምላኬ በዚህ ሰዓት ግን አትውሰደኝ። እድሜ መጨመር ትችላለህ፣ መፈወስ ትችላለህ። እባክህ ብሎ ስቅስቅ ብሎ ቢያለቅስ ኢሳይያስ ኢሳይያስ ተመለስ የእግዚአብሔር ድምፅ እንዲህ ብለው ለሕዝቅያስ። ልክ ኢሳይያስ ሲገባ ሕዝቅያስ ባሁን እያበሰ ጸሎቱን ጨርሷል። እግዚአብሔር በእድሜ ላይ 15 ዓመት ቀጠለ አለ ነቢዩ። ክብርና ምስጋና ለእግዚአብሔር ድረሰው። ዛሬ ይህንን ቃል ስንሰማ ታሪኩን ብቻ መስማት አይደለም፣ መድኃኒት የለውም የተባለ በሽታ፣ በእንደዚህ አይነት ጭንቀት ውስጥ ነህ የተባልሽ፣ በእንደዚህ አይነት ስቃይ ውስጥ ነሽ የተባልሽ፣
እግዚአብሔር እጁ መድኃኒት ነው። እግዚአብሔር ፈጽሞ ፍጹም ጤናን ያድላችሁ። በተከበበ ከተማ የሚያስደንቅ ፍረትን በእኔ የገለጠ ሕዝቅያስ ነው እንዲህ አለው። 185,000 ሰራዊት ከቦታል። ያሶር 185,000 ሰራዊት በኋላ እግዚአብሔርን መንፈሴን አስነሳለሁ ቃል ይሰማል ይመለሳል እንዳለ ቲራቅ መጣ። ሌሊት እስራኤል ተከባለች፣ ሕዝቅያስ ተከቧል፣ ህዝቡ ተከቧል። ሌሎቹን አማልክት እንዳጠፋው ያንተ እግዚአብሔር አያድንም ብሎታል። ህዝቡንም ኢሳያስ አረጋግቷል፣ እግዚአብሔር ያድናል ብሏል። ማያድናል? ማያድናል? እግዚአብሔር ያድናል። ለስም አጠራሩ ክብር ምስጋና ይግባል። ሰዎች እኮ የእስራኤል ደካማ ነው፣ ደካማ ሰውርዳይ ስንለው አንቀላፍቶ ተኝቶ ሊሆን ይችላል፣ ወይም እሱም ያልቅበታል። እግዚአብሔር እኮ ሰጥቶ አያልቅበትም። ሊጦን ላይ ምን ይላል? የማክሰኞ ሊጠን ላይ ስምከ ሕያው ዘእይ መውት ትጉ ዘእይ ደቅስ ይላል። የማታንቀላፋ ስምህ ሕያው ነው። የማትተኛ ትጉ ዘእይ ለውም፣ የማትተኛ የማታንቀላፋ አንተ ነህ ይላል። ክብርና ምስጋና ለዘላለም ለአምላካችን ለኢየሱስ ክርስቶስ ይሁን። 185,000 ሰራዊት ከቧቸዋል። ሌሊት የእግዚአብሔር መልአክ ከሰማይ ወረደ፣ ሁሉንም ባሉበት ሁሉ በድን አደረጋቸው። ሰናክሬምም ይሄን ሲሰማ አመለጠ። ወደ ባሳራክ እንሆ ወደ ጣዖቱ ቤት ሊገባ ሲሄድ የገዛ ልጆቹ ተነስተው በሙቀጫ ቀጥቅጠው በሰይፍ ቆራርጠው እኛ ህዝባችን አስፈጅተህ እኛ በማን ላይ ልንነግስ ነው አሉት። እግዚአብሔርን ተናግሯልና እግዚአብሔርም እንደ ሌሎች አማልክት ወስዷልና እግዚአብሔር ማለት ቀናኢ ነው፣ የሚመስለው ማንም የለም። እነሆ ምንድን ነው የሚለው የእግዚአብሔር ቃል፣ ማኑ ይመስለህ ከምና ማለክት እግዚኦ። ሁልጊዜ ቅዳሴ ላይ እንለዋለን፣ አንተን የሚመስልህ ማን ነው እንለዋለን። ማን ይመስለዋል? እግዚአብሔርን በስልጣኑ ሽረት የለበትም፣ በመንግስቱም ህልፈት የለበትም። ዘላለም ነግሶ የሚኖር ክቡር ነው። ለስም አጠራሩ ክብርና ምስጋና ይግባው። ተናገሩ። ከአማልክት የሚመስልህ የለም። በተከበበ ከተማ የሚያስደንቅ ምረቱን በእኔ የገለጠ እግዚአብሔር ይመስገን። ይህንን ያሉት አናንያ አዛርያ ሚሳኤል ናቸው። በምን ተከበው? በሳት ታቁት የለም። የገብርኤል ልጆች ታቁታላችሁ። አናንያ አዛርያ ሚሳኤል በእሳት ተከቧል። መጀመሪያ 7 ክንድ ነው የነደደው፣ በኋላ እንጥፍ ተደርጎ 49 ክንድ። አሁን ሊያስፈራራቸው ነው ናቡከደነጾር። አያችሁት? እሳቱን 49 ክንድ ነዷል። እዛ ውስጥ ጨምራችኋለሁ። ከእጅ የሚያድናችኋለ? አንዳንዴ እንዲህ የሚላችሁ ሰው ያጋጠማችኋል። ከእጅ የሚያድናለ? አሳያለ። ከእጅ የሚያድንሻለ? አሳይሻለ። ማያድናል? ማያድናል። ክብርና ምስጋና ለስሙ ይድረሰው። በህይወታችን ሁሉ ከእግዚአብሔር ጋር ከሆንም ከእግዚአብሔር ጋር ከሆንም እግዚአብሔር ይሰራል። አናንያ አዛርያ ሚሳኤል እግዚአብሔር ያድነናል በሏል። እጅና እግራቸውን ሰሯል፣ ታሰሩ ከነ ልብሳቸው። አሟሙቋ አላርቦ ይግደሏቸው ብለው ሰዎች መጥተው ጣሏቸው። እሳቱ ኃያል ስለነበረ ዳንኤል ትንቢት 3:27 ስታዩ የጣሏቸውን ሰዎች እሳቱ ገደላቸው። ለምን? አናንያ አዛርያ ሚሳኤል እሳቱ ውስጥ ሲጣሉ ይገርማል። እሳቱ አላቃጠላቸውም። ለምን? የእግዚአብሔር መልአክ ገብርኤል ክንፉን እያማታ ከሰማይ ወረደ። የእግዚአብሔር መልአክ ልክ መልአኩ ወርዶ በእሳቱ ውስጥ ሲገባ የአናንያ የአዛርያ የሚሳኤል ሰንሰለት የእጅ እግራቸው ተፈታን አለም ተፈታ። እሳት ውስጥ እያሉ ጭራሽ አራተኛው ገብርኤል መጥቶ እሳት ውስጥ ይመላለሱ ጀመረ። ገብርኤል ጓደኛ ሆናቸው። ለካ ከእግዚአብሔርም ጓደኛ የሆኑ ሰዎች አሉ። ከመላእክት ጋር ጓደኛ የሆኑ ሰዎች አሉ። ጦቢትን አታስታውሱም? አብሮ እኮ ኖረ ከመላእኩ ጋር። አብርሃም ምንድን የተባለው? አርከ እግዚአብሔር፣ የእግዚአብሔር ጓደኛ። እንዴት ደስ ይላል! አናንያ አዛርያ ሚሳኤል እሳት ውስጥ። እስቲ አንድ ጥያቄ ልጠይቃችሁ። ገብርኤል ከሰማይ ወርዶ እሳት ውስጥ ከእነሱ ጋር ሲሆን እሳቱን እፍ ብሎ አጠፋው ወይስ እሳቱ እየነደደ እንደ ውሃ አደረገው? እሳቱ እየነደደ እንደምን አደረገው? ወኮነ ማይ ከመቆሪር ልክ እንደ ቀዝቃዛ ውሃ አደረገው። ወክረ እሳት እሳቱ ልክ እንደ ማይ ቆሪር ሆነ ይላል። እሳቱ እየነደደ አናንያ አዛርያ ሚሳኤል በእሳት ውስጥ ይዘምራሉ። ምን እያሉ እንደዘመሩ ታውቁታላችሁ አይደለም? ይትባረክ እግዚአብሔር አምላክ ወይነ የአባቶቻችን አምላክ እግዚአብሔር ይመስገን። በተከበበ ከተማ አስደናቂ ምረቱን የሚገልጹ
ሲሉ ነው። በዚህ በሰዓት ውስጥ ሆነን እናመሰግናለን የአባቶቻችን አምላክ ስብሁን ይውቱ ወለውሉን ይውቱ ለዓለም ምስጋና ህብ ለዓለም ለዘላለም ነው። ይእዜኒ እስከ ዓለም እንሆ እስከ ዛሬም ዘወትርም ወዘልፈኒ እስከ ዓለም ፍጻሜ ወለዓለም ዓለም ከዛም በኋላ ለዘላለም ስምህ ምስጉን ነው አሉት። ክብርና ምስጋና ለእግዚአብሔር ይድረስ። በተከበበ ከተማ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። አናንያ ይሄን ብሏል፣ አዛርያ ይሄን ብሏል፣ ሚሳኤል ይሄን ብሏል። ለምን? ገብርኤል ማለት አምላክ ወሰን ማለት ነው። ገብርኤል ካለ እግዚአብሔር አለ፣ እግዚአብሔር ካለ ገብርኤል አለ። ራሱ ገብርኤል ምንድን ነው ያለው? ዘካርያስ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አይደል ያለው። የእግዚአብሔር ፊት ወዴት ነው? መምህር አካለ ወልድ የሚባሉ ተጠይቀዋል ይባላል። የእግዚአብሔር ፊት ወዴት ነው አሏቸው አሉ። ሻማ በሩና ጨለማ ቤት ውስጥ የሻማው ፊት ወዴት ነው አሉ። ወዴት ነው የሚያበራው? አቤት እግዚአብሔር በሁሉ የሚያበራ አለ። ውእቱ ብርሃኑ ለዓለም ለዓለም የሚያበራ እግዚአብሔር ለስም አጠራሩ ክብርና ምስጋና ይግባው። እንኳን እግዚአብሔር ቅዱሳኑ ብርሃን ናቸው። ማቴዎስ 5:14 ብርሃን አድርጌሃለሁ እኮ ነው። በቃ ጴጥሮስ ብርሃን አድርጌሃለሁ፣ ያዕቆብ ብርሃን አድርጌሃለሁ፣ ዮሐንስ ብርሃን አድርጌሃለሁ፣ ተክለ ሃይማኖት ብርሃን አድርጌሃለሁ፣ ገብረ መንፈስ ቅዱስ ብርሃን አድርጌሃለሁ፣ አባ አረጋዊ ብርሃን አድርጌሃለሁ። ብርሃኖች ናቸው ነቢያት፣ ብርሃን ናቸው ሐዋርያት፣ ብርሃን ናቸው ሰማዕታት። ኦርቶዶክስ ይችናል። ክብርና ምስጋና ለዘላለም ይድረሰው። እግዚአብሔር በሚያስ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። አናንያ ዛሬ ይሄና ነው ንጉሱ ናቡከደነጾር አይቶ እንዲ ሶስት ሰዎች አልነበር የሚጣሉ? አዎ አራት ሰዎች እኮ ያለው አራት ሰዎች ያለው አንዱ አለ። በተለይ ደስ ይላል። ወገጹ ለራብአይ ይመስል ከመ ወልደ እግዚአብሔር አለ። የአራተኛው መልክ ፍጹም የአምላክን ልጅ ይመስላል። ገብርኤልን አይቶ አናንያ ዛሪያ የቅዱሳን ነፍስ ምሳሌ ሲኦል የገቡ በብሉይ ዘመን ሁሉም ወደ ሲኦል አልነበር የሚሄደው? አናንያ አዛሪያ ሚሳኤል ወደ ሲኦል የሄዱ የቅዱሳን ነፍሳት የጣሏቸው ሰዎች እሳቱ እንደለበለባቸው ኃጢአተኞች በሲኦል ውስጥ እሳቱ መከራው ያገኛቸው እንደነበረ አናንያ አዛርያ ሚሳኤል እሳቱ ውስጥ ሆነው እንዳልተቃጠሉ መከራው እንዳላገኛቸው ወርዶ ከሰማይ ክንፉን እያማታዳናቸው ማን መልአክ? ገብርኤል። ገብር ማለት ሰው፣ ኤል ማለት እግዚአብሔር፣ ገብርኤል ማለት አምላክና ሰው፣ አምላክም ሰው። ገብርኤል ማለት አምላክም ሰው። ተመልከቱ፣ ማነው እሱ? መድኃኒታችን ኢየሱስ ክርስቶስ መጣ፣ ከሲኦል ነፍሳትን መዝብሮ አወጣ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ሁላችን ያዳነ ክርስቶስ አምላካችን ለስም አጠራሩ ክብር ምስጋና ይግባው። በተከበበ ከተማ የሚያስደንቅ ምሕረቱን በተከበብንበት እኮ ነው መድኃኒታችን መጥቶ ያዳነን። ኃጢአት ከቦን፣ በደል ከቦን፣ ወድቀን ተረግጠን ምንድን ነው ያለው ቅዱስ ጴጥሮስ በአንደኛ ጴጥሮስ 5:8 ባላጋራችሁ ዲያብሎስ እንደ ተራበ አንበሳ ዙሪያችሁን ከቧል። ቃሉ አታስታውሱትም? ማ ባላጋራችሁ? ማ ዲያብሎስ እንደ ተራበ ምን ዙሪያችሁ ምን አድርጓል? አንደኛ ጴጥሮስ 5:8 ነው ይቃል። ምናችሁን ከቧል? ማ ዲያብሎስ ባላጋራችሁ፣ ጠበኛችሁ፣ ሁልጊዜ የሚፈታተናችሁ የት ነው የከበባችሁ? ምናችሁን? ዙሪያችሁን። በሉ እንደገና ደገሙ ቃሉ። ባላጋራችሁ ዲያብሎስ እንደ ተራበ አንበሳ ዙሪያችሁን ከቧል። የት ነው ያለው? ዙሪያችንን ምን አድርጓል? ማ የቱ ዲያብሎስ? ባላጋራችን አለ። ስለዚህ ንቁ፣ ቅዱስ ጴጥሮስ ንቁ። ይህ አንበሳ ምን አይነት ነው? አልሰማችሁኝም እንዴ? አቤት! የተራባ ነው አይደለም? የተራባ አንበሳ ምናችንን የከበበው? ዲያብሎስን በማ መሰለው? አሁን ቅዱስ ጴጥሮስ በተራበ አንበሳ። ለምን አንበሳው ተራበ? አንድ ጊዜ ናሽናል ጂኦግራፊ ላይ የተላለፈ አንድ የአንበሳ ታሪክ አይቻለሁ። አጋጣሚ ይህን ቃል ስንነጋገር ትምህርት ቤት እያለሁ በዚህ መልክም አቅርቤዋለሁ። አስተማሪውም እንዲሁ ተመልክቶታል። እንደዚህ ሆነ ያየው ነበር። ይህ አንበሳ
የተራበ ነው። ዙሪያችሁ ምን አድርጓል? ከቧል። ለምን አንበሳው የተራበ መሰላችሁ? እንደ አንበሳ ሀያል አይደለም እንዴ? እየሄደ ይበላ የለ እንዴ? እያነከተ ለምን የተራበ ይመስላችኋል? አንበሳው ናሽናል ጂኦግራፊ ላይ የሚተላለፍ አይደለም የአውሬ ነገር። አንበሳው ተወግቷል። አንድ አንበሳ ተወግቶ አንበሳው አዳኞች ስላቆሰሉት አድኖ መብላት አይችልም። ስለዚህ ምን ያደርጋል? ውሃ ዳር ሳር ውስጥ እዛው ዝም ብሎ ምሽግ አድርጎ ይተኛል፣ ያደባል። ውሃውን ለመጠጣት አሁን የተለያዩ እንስሳት ምን ያደርጋሉ? ወደ ውሃው ይመጣሉ። አንበሳው ተርቧል፣ ምክንያቱም አድኖ መብላት አልቻለም። ስለዚህ እንስሳቱ መጥተው እዛ ውሃ ሲጠጡ ምን ሲሉ እዛው ያደባል። ከጠጡ በኋላ ደግሞ እንደገና ምን ያስፈልጋቸዋል? እስቲ ጋጥ ጋጥ እናድርግ እያሉ ወደ ሳር ይሄዳሉ። አንበሳው እዛው ስለ ቀስ እያሉ እየጋጡ ይሄዱለታል ወደ አጠገቡ። ንቁ አለ ቅዱስ ጴጥሮስ። ባላጋራችሁ ዲያብሎስ እንደ ተራበ አንበሳ ዙሪያችሁን ነው። ይሄ ተራበ አንበሳ እነሱ እሳት ውሃ ጠጥተው ሳር እየጋጡ አጠገቡ ሲመጡለት ምንም ቢታመም ምንም ቢወጋ እንቅ አድርጎ ይዞ ገሎ እዛው ይበላል። መልካም። አሁን ቅዱስ ጴጥሮስ ምን አለ? ባላጋራችሁ ዲያብሎስ እንደ ተራበ አንበሳ ዙሪያችሁም አድርጓል፣ ከቧል። አሁን ይሄ ዲያብሎስ የተራበ አንበሳ ማለት እየተወጋ ነው። ማን የተወጋው? ዲያብሎስ። ማን የወጋው? በመስቀሉ ላይ መድኃኒታችን ኢየሱስ ክርስቶስ ወቅቶታል። ተመልከቱ፣ አሁን የተወጋ ነው ሰይጣን። ተመልከቱ ራእይ 12 ላይ ስትመለከቱ ቁጥር 6 እስከ 8 ባላጋራችሁ ዲያብሎስ ከመላእክቱ ጋር ተዋጋ ስላልቻላቸው ወደቀ ይላል። የወደቀ መንፈስ ነው። ክብርና ምስጋና ለዘላለም ይሁን። የሰይጣን መንፈስ የወደቀ ነው። የአጋንንት መንፈስ የወደቀ ነው። ፈራችሁ እንዴ? የአጋንንት መንፈስ ምን የሆነ ነው? የወደቀ ነው። የዛር መንፈስ የወደቀ ነው። የጠላት መንፈስ የወደቀ ነው። የአጋንንት መንፈስ የወደቀ ነው። በኢየሱስ ክርስቶስ መስቀል ተወቅቷል። ኃይል የለውም ዲያብሎስ። ኃይል የላቸው አጋንንት። በሚካኤል ሰይፍ የተወጋ ነው። በገብርኤል ሰይፍ የተቀጣ ነው ሰይጣን። የወደቀ መንፈስ ነው። የዛር መንፈስ፣ የጥንቁልና መንፈስ የወደቀ የተወጋ መንፈስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። የተወጋ ነው። ስለዚህ ስለተወጋ ምእመንን ማጥቃት ይችላል? አይችልም፣ አይችልም። አንድ አባት አንድ ሴት ብዙ አጋንንት አድረውባት ስትሰቃያይ አሳዘነችው። በልሷን አድንና ጌታ ሆይ የእሷ ልሷ ላይ ያደሩትን አጋንንት አምጣ ሆነን ያለ አርበኛ ናቸው እኮ ቅዱሳኖች፣ አምጣ አለው። እዛ ሴቲቱን አዳናትና እንዳለ እሷ ላይ ያለው ሴጣን እዚህ ቅዱስ አባት ላይ። ከዛ በኋላ እሱ ሲጸልይ እንሂድ እንሂድ፣ ተቃጠል ተቃጠል ሲሉ ሰማቸው። ትንሽ አቆዩም አላቸው። እየተነህ እንደጉ እየተነህ እንደጥስ ከእሱ ርቀው ሄዱ። በጸሎቱ ኃይል ድል መታቸው። ቅዱሳን እነዚህ ናቸው። ቅዱሳን እኮ እነዚህ ናቸው። ተመልከቱ። በተከበረ ከተማ የሚያስደንቅ ምሕረቱ በእኔ የገለጠ እግዚአብሔር ይመስገን። እውነትም ያ የተወጋ ሰይጣን ክርስቲያን ለኃይል የለው። ራሳችሁ ካልሄዳችሁ በስተቀር ራሳችሁ ካልሄዳችሁ በስተቀር እንደው ጠጥተን ጾም ሽረን ግጠን እንደው በሮብና በሐሙስም ግጠን ካላችሁ መጋጥ የማይቀር ነው። ሄደሃላ። አንዳንድ ሰው መቼም ይሄን መምህራን ሁሉ ይሉታል። እኔም ድሮ ጀምር የምለው ነገር ነበር። ሰይጣን በራሱ ኃይል የለው ራሱ ነው የሚመጣው የሚለው። ባልና ሚስት ሲጣሉ ወይ ሰው ሲጣላ በር ላይ ነው እሱ። እንደ ባላት እንደ ባለችው ነው እሱ አሁን የሚለው እንጂ የመግባት ኃይል የለው እኮ። ግን ምንድን ነው እንደ እንዲህ ባለችው ማጣራት፣ ማጋጨት፣ ማናከስ የእሱ ስራ ይሄ ነው። በቃ ስራ ይሄ ነው። በኋላ እነሱ ሲነታረቁ ሲነታረቁ ሲጣሉ አይ ሴትዬ እንግዲህ አርፈሽ ተቀመጪ እባክህ፣ ኮትህን ሰቅል አስተራራ። አንዳንዴ አሁን ያበሳጫል አለ ለወንድ ያበሳጫል ለማንም ያበሳጫል። እንግዲህ ሴትዮ ሴጣኔን አመጣሽው ይላል። ተጠራሁ ብሎ ሰተት የሚለው የዛን ጊዜ ነው። ሰይጣን በራሱ ኃይል አይኖረው። ተመልከቱ። አንዳንዴ ብላችሁ አታቁ ሴጣኔን አመጣኸው ብላችሁ አታቁ አለ እንደ ሴጣን የለም። ክርስቲያኖች እኮ ነን። ገብርኤል ነው ከእኛ ጋር አለው። ሚካኤል ነው ከእኛ ጋር አለው። ነቢያት ናቸው ከእኛ ጋር አሉ። ቅዱሳን ናቸው ከእኛ ጋር አሉ። እግዚአብሔር ነው ከእኛ ጋር ያለው። ማን ነው ከእኛ ጋር ያለው? ክብርና ምስጋና ይግባው። በተከበረ ከተማ በተከበረ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን።
ይመስገን። ይሄን ያለችው አንድ ምስኪን ሴት ነች። እዛ ዮሐንስ ወንጌል ምዕራፍ 8 ላይ ያለች ትዛለቻችሁ? ዮሐንስ ወንጌል 8 ላይ ዮሐንስ ወንጌል 8 ላይ ዝሙት ስትሰራ ኃጢአት ስትሰራ አገኘናት ብለው ከትንሽ እስከ ትልቅ ድንጋይ ይዘው እየጎተቱ ያመጣት ሴት ትዛለቻችሁ? ጌታ ፊት ምስኪን ሴት ወንዶ የት አለ? ወንዶማ ነገ አድስቶ ይመታቸዋል። አያችሁ እንዴት እንዳጠቋት እንዴት አድርግልኞች እንደሆኑ። ያመነዘሩ ሁሉም ይገደሉ ይላል የሙሴ ሕግ ነው። ግን ወንዱን ትተው እሷን ብቻ ይዘው መጡ። ነገሩ መድኃኒታችን የመጣው ይገደሉ ሊል አይደለም፣ ንስሐ ገብቶ ይዳኑ ሊል ነው። በሕዝቅኤል ተናግሯል እግዚአብሔር፣ እኔ ኃጢአተኛው ሞት አልፈልግም አለ እግዚአብሔር። ኃጢአተኛው ንስሐ ገብቶ እንዲድን በሕይወት እንዲኖር ነው የምፈልገው አለ እግዚአብሔር። ይሄ ነው አባታችን፣ ይሄ ነው ጌታችን፣ ይሄ ነው ፈጣሪያችን። እንዲሞት አይደለም ሕያው እንድንሆን ነው። ሕያው እንድንሆን ምን እንድንሆን ምን እንድንሆን ሕያው እንድንሆን ሕያው እንድንሆን ነው። እንግዲህ ሥጋው ደግሞ የተዘጋጀው በእፀ ሕይወት በእፀ ሕይወት አምሳል ሺህ ዓመት ኖረው ታድሰው የሚኖሩባትን አባ ኤፍሬም እንደነገረን ሥጋው ደግሞ ብለው እነ ቅዱስ ዮሐንስ እንደነገሩን ትንሣኤ ሙታን ብለው እነሆ በዛ በሥጋው ደግሞ ነው። ሥጋው ደግሞ ነው ሕይወት። ሕያው እንድንሆን በተከበበ ከተማ የሚያስደንቅ ምሕረቱን እኔ የገለጠ እግዚአብሔር ይመስገን። ያቺ ምስኪን ሴቶች አዎ ኃጢአት ሰርታለች፣ አዎ አመንዝራለች፣ አዎ በድላለች። ግን ከሕፃን እስከ አዋቂ ድንጋይ ይዘው አንዳንድ ያጋጥሟቸው ድንጋይ ይዘው መጥተው ከበዋት ጌታ ፊት አመጡና ምን ትላለህ አሉት። ምን ትላለህ ጌታ ሆይ እቺ ሴት ስታመነዝር አገኘን፣ ሙሴ በሕግ ጽፎልናል፣ ሲያመነዝሩ የሚገኙ በድንጋይ ተብረው ይሙቱ ይላል። ድንጋይ እኮ ይዘዋል ጨብጠው። ብቻዋን እቺ ሴት ቁጭ አድርገዋት ታለቅሳለች፣ ታነባለች። ሊገሏት ነው። በቃ ምን ትላለህ? ዝም አለ ጌታ። ዝም ምን ማለት ነው? እንድትሞት አልፈልግም፣ የመጣሁት ለዚህ አይደለም። ዝም ደግሞ ጠየቁት። ቢደጋግሙ በጣቱ መሬቱ ላይ ጻፈ። ምን አለ? ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ በሴቲቱ ይጣል። እንዲህ ብለው ቀና ቢሉ የዚህኛውን ሰው ኃጢአት እዚህኛው ሰው ግንባር ላይ የዚህኛውን ሰው ኃጢአት እዚህኛው ሰው ግንባር ላይ ጽፎባቸዋል። ሹልክ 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 እያሉ ከሕፃን እስከ አዋቂ ሁሉም ሄዱ። አንቺ ሴት አላት። አቤት ጌታዬ ሆይ ከሳሾችሽ የት አሉ አላት። ጌታ ሆይ የለውም። ብቻዋን ነበረች። የሉም ጌታ ሆይ በይ እኔ አልፈርድብሽም አልፈርድብሽም፣ ሂጂ ደግመሽ ኃጢአት አትስሪ። አይፈርድም። ሊያድነን የመጣ ሊፈውሰን የመጣ ከኃጢአት ሊያነጻን የመጣ ነው። ሊፈርድብን አይደለም ወገኖቼ። በዚህ የተሰበሰብን ዛሬ ኃጢአት ያደቀቀን የኃጢአት ኑሮ የከበበን በደል የከበበን ሱስ የከበባችሁ በሲጋራ ሱስ የተያዛችሁ በጫት ሱስ የተያዛችሁ በሐሺሽ የተያዛችሁ በተለያየ በደል የተያዛችሁ በአጉል ባህርን ማሰሪያ የታሰራችሁ ሁሉ እንዲህ ይላችኋል መድኃኔዓለም፣ እንዲህ ይላል አምላካችን፣ አልፈርድባችሁም። ግን ንስሐ ግቡና ተቀደሱ። ዛሬ የቀደሰን መድኃኔዓለም ክብርና ምስጋና ይግባል። አልፈርድብህም አልፈርድብህም፣ እንድትድና አልፈርድብሽም፣ እንድትድኝ ነው። ይፈርድብናል፣ ያድነናል፣ ያጥበናል፣ ይቀድሰናል። ይሄ ነው አባታችን፣ ይሄ ነው መድኃኒታችን። ክብርና ምስጋና ይግባው። ስለሚያድነን መድኃኒታችን ይበለናል። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። አሁን ወደ ምስጢር ልገባ ነው። ይህንን ያለች እመቤታችን ቅድስት ድንግል ማርያም ናት። ምን አለች ንገሩኛ። በምን አይነት ከተማ? በተከበበ ከተማ። ምን የሚያስደንቅ ምሕረቱን በእኔ የገለጠ እመቤታችን እንዴት አለችው? ይህንን እንዴት ልትለው ቻለች? ምስጋና ይግባት። ከእኛ ጋር ትሁን፣ ረድኤቷ አይለየን፣ ምልጃዋ ይክበበን። እመቤታችን ከሁላችን ትሁን። ለምንድን ነው ይህን
ልበላችሁ፣ ትምህርቴ በዚህ ነው የሚጠቃለለው። ቅድም የተነጋገርነው ስለ ራሳችን ነው። እንግዲህ ጦር ቢከበን፣ ደዌ ቢከበን፣ ኃጢአት ቢከበን የሚያስደንቅ ምሕረቱ ምን ያደርጋል? በእኛ ይገልጣል። እግዚአብሔር እኮ ድንቅ ነው። በቅዱሳኑ ያደረገውን አይተናል። በመላእክቱ ያደረገውን አይተናል። እግዚአብሔር እኮ ድንቅ ነው። አቤት የእግዚአብሔር ነገር ይገርመኛል። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ገድል ላይ ተአምር ላይ ደስ የሚለኝ አንድ አለ። ሁሉም ደስ ይለኛል። አንድ ሴት ልጇ ታመመባት፣ ሞተ። የአቡነ ገብረ መንፈስ ቅዱስ ማህበር በዛ በእሷ ባለችበት ሀገር ነበርና ሰው ሁሉ ምንድን ነው እቺ ሴት አብዳለች ሲሏት፣ የሞተ ልጇን ይዛ ወደ ማህበሩ ቤት ሄደች። የእውነት ታሪክ ነው። አንዳንድ ሰዎች ይሄ ታሪክ ዝም ብሎ ልብ ወለድ የሚመስላቸው አሉ። እግዚአብሔር ትናንትም ይሰራል፣ ዛሬም ይሰራል፣ ነገም ይሰራል። የታመመ ልጇ ሲሞትባት የሞተውን ልጇን ይዛ ወደ ማህበሩ ቤት ምን አለች? ገብረ መንፈስ ቅዱስ ልጄን ያስነሱልኛል። ማህበሩ ቤት ሄዳ የት እንዳደረገችው ልንገራችሁ። ጋን ነበረ እዛ ለማህበሩ ሲባል ጸበል የተደረገበት። ይሄ እንግዲህ ለአቡዬ ለእርሶ ጸበል የተደረገበት ነው። ልጄን እዚሁ ስከተዋለሁ፣ ሕያው አድርጉልኝ። ሰው ሁሉ ገርሞታል። ኧረ ምን ሆነች እቺ ሴት? አነሳችና ልጁን ጋን ውስጥ ስትከተው ወዲያው ድምፅ አሰማ ይላል። አንዳንዴ እኮ ፌዘኞች ይከቡናል። እቺ ሴት እኮ ብዙ ፌዘኛ ከቧል። ወይ ጉድ የሚሏሉ። ይህን አያቸዋት፣ አያቸዋት። እቺ እብድ የምታደርገው ልጇን ይዛ የሞተ ልጇ። ኧረ እባክሽን ቅበር የሚሏት እኮ አሉ። ቀባሪዎች ብቻ ትንሣኤ የማያውቁ ሌሎች ይለው ይላሉ። እሷ ግን ጸንታለች። ገብረ መንፈስ ቅዱስ የእግዚአብሔር አገልጋይ፣ ገብረ መንፈስ ቅዱስ የእግዚአብሔር ባሪያ፣ የሚያደርገው ሁሉ የሚለምነው ሁሉ ይሳካለታል። እግዚአብሔር ለቅዱሳኑ ቃል ሰጥቷል። እውነትም እዛ ብታስቀምጠው ድምፅ አሰምቶ እማዬ አለ ልጁ። ክብርና ምስጋና ለእግዚአብሔር ይድረስ። እግዚአብሔር እኛ በትንሽ እምነት እንመን እንጂ እግዚአብሔር ድንቅ ነገር የሚያደርገው። እንጀራ በልታችሁ ስብሐት ተብሎ አቡነ ዘበሰማያት ደግማችሁ የምትቀምሱት የለ ለአቡነ አቢብ እኮ ነው። እንደዛ ብሎ የጸለየውን እኔ እምርልሃለሁ እግዚአብሔር። በቃ በትንሽ ነገር የሚረን የሚምር እኮ ነው። ማሪሳቅ ጽድቅን በድንቃቂ ሳንቲም ሸጣት እግዚአብሔር ላ በትንሽ ነገር ሸጣት እግዚአብሔር ላ እግዚአብሔር በትንሽ ነገር የሚመረን ነው። የኃጢአተኛውን ሞት አልፈልግም። እሳት ብትገቡ አድናችኋለሁ። እንደ ዳንኤል በአናብስት ጉድጓድ ብትገቡ ብትከበቡ አናብስቱ እግሮቻችሁን ይልሳሉ። ዳንኤል እንደተናገረ ነው። ቄሮስ ጠየቀው። ዳንኤል ዳንኤል አለህ አለው። በሰባተኛው ቀን አንበሶች እኮ አሉ የተራቡ ናቸው አለው። ዳንኤል አለው እንዴት ዳንክ አለው። እግዚአብሔር መልአኩን ላከ። ሰማ መልአኮ ወፈጸመ አፈ አናብስት። እግዚአብሔር ገብርኤልን ላከው የአናብስቱን አስዘጋ። እግዚአብሔር ድንቅ ነገር ማድረግ የሚችል አምላክ ነው። ለተከበረ ከተማ የሚያስደንቅ ምሕረቱን በላይ ገለጠ። እግዚአብሔር ይመስገን። ለአንተም ይገልጻል፣ ለአንቺም ይገልጻል። ትንሽ እምነት ነው አያደርግም እግዚአብሔር። አንዳንዴ እኔ ኃጢአተኛ ነኝ እግዚአብሔር አይቀርበኝም ብላችሁ ታስባላችሁ። ሴቲቱን ምሳሌ ያመጣ ነው። ለዛ እኮ ነው በዝሙት ወልቃ በኃጢአት ወልቃ እኮ አልፈርድብሽም። እንዴት እግዚአብሔር መሐሪ እንደሆነ ቸር እንደሆነ ልምጣ። ወደ መጨረሻ ይሄ እመቤታችን ነች እንዲህ ያለችው፣ ምልዕተ ክብር ክብርን የተመላች ምልዕተ ጸጋ ጸጋ መንፈስ ቅዱስ ያደረባት፣ መዝገበ ጸሎት የጸሎት ሁሉ መዝገብ፣ አቁራሪተ መዓት መዓትን የምታቀሰቅስ፣ ሰዓሊተ ምሕረት ምሕረት የምትለምን እያለን የምንጠራት እመቤታችን ነች። ይህን ያለችው በተከበበ ከተማ የሚያስደንቅ ምሕረቱን ለእኔ ገለጠ። ትልቁ ነገር እመቤታችን ይህንን ያለችበት ሚስጥሩ ብዙ ነው። አንዱ ትልቁ አብይ ነገር ግን እነግራቸዋለሁ። ሌላ ከፈለጋችሁ እመቤታችን ጸንሳ ተጠራጥረው ማየ ዘለፋ ያጠጧት ትዝ ይላችኋል። ማየ ዘለፋ ማለት እኮ ሴት እንዲሁ ከጸነሰች ከማይሆን ነገር በብሉይ ዘመን ያጠጧትና ውስጧን ማህፀኗን ቆራርጦ ሰውነቷን ከታፎ የሚገድል ነው። እመቤታችን በመንፈስ ቅዱስ ጸንሳ መውለዷን የማያውቁ ክፉዎች ተነሱ። አቤት ክፉ ሰዎች እኮ አሉ በእመቤታችን። እስቲ አንድ ጥያቄ ልጠይቃችሁ። እመቤታችንን የማይወዱ ሰዎች ለምንድን ነው? አስባችሁ ታውቃላችሁ? እነሱ ለምንድን ነው? ምን አደረገችን? አንድ ሰው እኮ የማትወዱት ቢሆን ክፉ ሲያደርግባችሁ ነው ወይ የሆነ ነገር አልወደውም ልትሉ ትችላላችሁ። ክርስቲያን ማንንም መውደድ ግዴታው ነው፣ መጥላት አይችልም። ግን አንዳንድ ሰው ብስጭት ሲያደርጋችሁ እኔ ይህን ሰው እያልወደው እኔ ችን ልጅ እንደው አልወዳትም የሚባልበት ጊዜ አጋጣሚ አለ። ላይ ሰው ሰውኝም ጥሩ። እመቤታችን ግን ምን አድርጋቸው ነው ስሟ የማይጠሩት? እንደው በክፋት የተነሱባት ምንድነው ምክንያቱ?
ተመልከቱ፣ ምንም ምክንያት የለም። አንድ ምክንያት ግን ልንገራችሁ፣ ሴቲቱና ዘንዶ አይዋደዱ፣ ሴቲቱና ሰይጣን አይዋደዱ፣ እመቤታችንና ዲያብሎስ አይዋደዱ። ዲያብሎስ ከእግዚአብሔር ጋር ፍቅር የለውም፣ ከሚካኤልም ጋር አይችልም፣ ከገብርኤል ጋርም መኖር አይችልም። እመቤታችንም ቢሆን ከእሷ ተወልዶ ድር ስለመታው ያ የተወጋ የወደቀ መንፈስ የእመቤታችን ስም ሲጠራ ይጨመቃል፣ ይታረቃል። እንደ አባ ኤፍሬም እንደ አባ ሕርያቆስ እንደ ዮሐንስ አፈወርቅ ግን እኛ ምእመናን ምን እላለን? እየንታሮክ ተወልደኪ ደቂቅ በአባቶች ሰንታ ልጆ የተወለዱልን ስለሚባል ድንግል ሆይ ንጽሕት ነሽ፣ ድንግል ሆይ ክብርት ነሽ፣ ድንግል ሆይ ልዩ ነሽ፣ ድንግል ሆይ ቅድስት ነሽ፣ ድንግል ሆይ ለዘላለም እመቤት ነሽ እያልን እንሆ ሰላም ለኪ ብለን ገብርኤልን አብነት አድርገን ኤልሳቤጥን ተመክሮ አድርገን ቅዱሳንን ተከትለን ሁሌ ማርያም ሆይ ደስ ይበልሽ እንላታለን። ደስ ይበልሽ ማርያም ሆይ ደስ ይበልሽ ማርያም ሆይ ደስ ይበልሽ ማርያም ሆይ ደስ ይበልሽ ደስ ይበልሽ ሁሌ ሕይወት ምግብ ወልደሽልናል። ደስ ይበልሽ ክርስቶስን ወልደሽልናል። ደስ ይበልሽ እግዚአብሔርን ወልደሽልናል። ደስ ይበልሽ መድኃኒታችንን ወልደሻል። ደስ ይበልሽ የሕይወት ምግብን ወልደሻል። ደስ ይበልሽ ማርያም በእንተ ዘወፈቀርኪ ማርያም ሆይ ስለዚህ እንወድሻለን፣ እናደርግሻለን፣ እንወድሻለን፣ እንወድሻለን። ክብርና ምስጋና ለእግዚአብሔር ይሁን። በተከበረ ከተማ የሚያስደንቅ ምሕረቱን ለእኔ ገለጠ፣ እግዚአብሔር ይመስገን። የተከበበ ከተማ፣ የኃጢአት ከተማ፣ የሰው ልጆች ሁሉ ውድቀት በሮሜ መጽሐፍ እንደተጻፈ ምዕራፍ 3 ከአንድ ጀምራችሁ እስከ 11 ስታዩ ዓለም ሁሉ ረከሰ ይላችኋል። ዓለም ሁሉ ቆሸሸ ይላችኋል። መቼ? አዳምና ሔዋን ሲወድቁ። አዳምና ሔዋን ሲወድቁ የሞትን ዛፍ ቀጥፈው ሲበሉ የዛን ጊዜ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ሲኦል ተፈረደባቸው። በሞተ ሥጋ ሞተ ነፍስ፣ በርደተ ሲኦል በርደተ መቃብር ርደተ ሲኦል ተፈረደባቸው። ብዙ ጊዜ ይህን ጥያቄ አነሳለሁ። ከፊትም ጀምሬ ሲወድቁ በመጀመሪያ የሁለቱም ስም አዳም ነበር። ሔዋንም አዳምም አዳም ነው ስማቸው። ዘፍጥረት 5:1 ሔዋን ብሎ ስም ያወጣላት ለሴቲቱ ማን ነው? አዳም። ከውድቀት በፊት ነው ሔዋን ያላት። ሔዋን ማለት መጀመሪያ የሔዋን እናት ማለት ነው፣ ሕይወቴ ነሽ ማለት ነው። ከውድቀት በፊት ነው የሔዋን እናት ሕይወቴ ነሽ ያላት ወይስ ከወደቁ በኋላ ነው? ከወደቁ በኋላ። ለምን? እግዚአብሔር በዘፍጥረት 3:15 እንደምታዩት አዳምን አንድ ነገር ብሎታል። በቀለሚንጦስ እንደተጻፈ በሐሙስ ዕለት ወበመንፈቃ ለዕለት እትወልድ ወለተ ወለትከ፣ ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎታል። እቺ ተስፋለች። አዳም ከገነት ሲወጣ ይላል አባ ሕርያቆስ፣ በረከቱ በሁላችን ይደር፣ አንቲ ውእቱ ተስፋሁን አዳም አበ ይሰደድም ገነት። አዳም ከገነት ሲወጣ ተስፋ አንቺ ነሽ ማርያም ይላል። እንዴት? ከልጅ ልጅ ተወልጄ አድንሃለሁ ስላለው ከእመቤታችን ተወልዶ እንደሚያድነው አይቶ ሔዋንንም አጠገቡ ሕይወቴ ነሽ ብሎ ሕይወቴ ነሽ ሲላት ግን ማርያምን እያየ ነው። አንዳንዴ ስም ስትሰጡ ለምሳሌ አንድ ሰው ዮሐንስ ስትሉት ማን አይታችሁ ነው? ወይ መጥምቁን አይታችሁ ነው? ወይ ወልደ ነጎድጓድን አይታችሁ ነው? አለምሰይሙት እንደው እንደ ዮሐንስ ይልል ይብላችሁ። ለአንድ ሴትም ስም ሲሰጥ እንደዚሁ ክርስቶስ ሰምራ ተብላ ብትሰየም ያቺ ክርስቶስ ሰምራ ታይታል። ሕይወቴ ነሽ የሔዋን እናት ያላት አዳም ከድንግል ማርያም ተወልዶ እንደሚያድነው ተስፋ አድርጎ ነው። እውነትም እመቤታችንን በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ያለችው እንደሆነ ልንገራችሁ። አዳምና ሔዋን ሲወድቁ በአዳም ወገብ እግዚአብሔር አንዲት ንጽሕት ዘር አስቀረ። ሰማችሁ? ይሁላችሁ ንጽሕት ዘር አስቀረ። አዳምና ሔዋን መጀመሪያ ቃየልንና ሉድን ወለዱ። ቀጥለው አቤልንና አቅሌማን ወለዱ። ያቺ ንጽሕት ዘር በወንድ ወገብ የምታልፍ ዘር በወንድ ስለሆነ የሚያልፈው ወደ ቃየል አልሄደችም። ገዳይ ስለሆነ ያቺ ንጽሕት ዘር በዛ አላረፈችም። ወደ አቤል አልሄደችም ያቺ ንጽሕት ዘር ምክንያቱም
አቤል ዘር ሳይተካ የሚሞት ነው። ከዛስ በሴት አለፈች። በ22ቱ ርዕሰ አበው ያቺ ዘር ስትወርድ ስትዋረድ ትመጣ ጀመር። በነ አብርሃም በነ ይስሐቅ በነ ያዕቆብ አልፋ ኋላ በዳዊት ወገን አለፈች። ዳዊትን አንድ ጊዜ ምን አለው? በመዝሙር 131 ላይ ምን አለው? እግዚአብሔር ከወድ ፍሬ በዙፋን አስቀምጣለሁ። ያችን እጽ የተዘረች ሶሎሞን መሐሌ መሐሌ ዘ ሶሎሞን ምዕራፍ 4 ቁጥር 12 ላይ ምን ይላል? እህቴ ሁለንተናሽ ውብ ነው ነውርም የለብሽም ይላታል። አዎ ንጽሕት ናት እመቤታችን። ክብርና ምስጋና ለእግዚአብሔር ይድረሰው። ያችን እጽ የተዘረ ተወሰቱ ያችን እጽ ዘር እየወረደች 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 መጣች። ጥበብን ሲያመጣት ቅዱስ ኤጲፋኒዎስ በቅዳሴው ላይ ምን ይላል? ነገስታት በእሷ እንደሚነግሱ እያለ ከውስጧ ያመጣ ያመጣ ያመጣና መጨረሻ ላይ ምን ይላል? ጥበብ ይሰ መድኃኔ ነው ውቱ ይላል። ጥበብስ መድኃኒታችን ነው ይላል። ያቺ ዘር ስትወርድ ስትሆን ንጽሕት አድርጎ ዛሬ የኤች አይ ቪ ቫይረስ በአባትና በእናት ቢኖር ልጅ እንዳይተላለፍበት የሆነ ሳይንቲስቶች የሰሩት አለ አይደለም? እግዚአብሔር ያችን ንጽሕት ዘር ሌሎቹ በኃጢአት ሲወድቁ ያችን ንጽሕት ዘር አመጣ። ያችን ንጽሕት ዘር ወረደች፣ በአበው ወረደች፣ በአበው ወረደች። መጨረሻ በኢያቄም ወገብ ገባች። ኢያቄም ሐናን አገባ። ሐናና ኢያቄም በቅድስና ሲኖሩ ልጅ አልነበራቸውም። እግዚአብሔር አቆይቶ ሲሰጥ ይባርካል። በመጨረሻም ሐና ጸነሰች። ያችን ንጽሕት ዘር ከኢያቄም ወገብ አልፋ በሐና ማኅፀን ተጸነሰች። ሐናም ጸንሳ ሰዎች እየመጡ ሆነልሽ ሐና ጸነሽ ሐና እያሉ እመቤታችንን ጸንሳ እየመጡ በተለይ አንድ ዓይነ ስውር መጥቶ ያሰባን ዘመን ሐና እውነት ነው መቼም ዓይነ ይህም እስቲ በእንጀራ ዳበሳለችና የሐናን ሰውነት ነካችና ይገርማል ብላ ፊቷን ብስነካ ምንም ምንም ሳታውቅላ አይና ገ ዘመድ ሞቶ ሊቀበር ሲሄድ እመቤታችንን ጸንሳ ሐና ዘመዷ ስለሆነ ሄዳ እያለቀሰች በእጇ ነካ ታደርገዋለች። የሞተው ሰው ብድግ አለና የእግዚአብሔር አያቱ አስበን የማናቅ ነገር አለ። የእግዚአብሔር አያቱ ተመልከቱ፣ የእግዚአብሔር አያቱ ሐና ለካ አያት ሆናለች፣ ኢያቄም ለካ አያት ሆኗል። እንዴት የተባረኩ ናቸው! የእግዚአብሔር አያቱ ብሎ ያንን እንሆ ተነስቶ ተናገረ። ሰዎች ሁሉ ገረማቸው፣ ክፎች ግን ተበሳጩ። በኋላ ወደ ሊባኖስ ተራራ ሄዱ። ያችን እጽ ትዘር ግንቦት አንድ ቀን ተወለደች። እሷም እመቤታችን ቅድስት ድንግል ማርያም ናት። ለምን በተከበረ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን አለች። ሰው ሁሉ በኃጢአት ሲወድቅ ሰማችሁ? ሰው ሁሉ በኃጢአት ሲወድቅ፣ ሰው ሁሉ በአዳም ሲሞት፣ ሰው ሁሉ በደል ሲደርስበት፣ እግዚአብሔር ግን ያዘጋጃት እመቤታችን ነበረች። እስመ ኃረያ እግዚአብሔር ለጽዮን ዳዊት ነው። ወአውደራ ከመ ትኩኖ ማኅደሮ፣ እግዚአብሔር ጽዮንን መረጣት፣ ማደሪያ ትሆን ዘንድ ወደዳት። ምን ብሎ እንዲህ ብሎ ምን አለ? ዛቲ እቲ ምዕራፌነ ዓለም፣ እቺ ማርያም የዘላለም ማደሪያዬ ናት ብሎ እግዚአብሔር ጽዮን ማርያምን መረጣት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በተከበረ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። ሰው ሁሉ ኃጢአት ሲነካው እመቤታችን አልነካትም። ጥንተ አብሶ የሚባለው የጥንት የአዳምና የሔዋን ኃጢአት ማለት ነው። እመቤታችን ከዚህ ንጽሕት ናት። በድፍረት ይህንን ትምህርት አጣመው የሚያስተምሩ ይኖራሉ። ለዘላለም የተረገሙ ናቸው። ንስሐ እስካልገቡበት ድረስ የተረገሙ ናቸው። ማርያምን ኃጢአት አልነካትም። እመቤታችንን በደል አልነካትም። እህቴ ሙሽራዬ ነውር የለብሽም፣ ንጽሕት ነሽ፣ ቅድስት ነሽ። እግዚአብሔርም ለማደሪያነት የመረጣ ድንግል ማርያም ንጽሕት ናት። ንጽሕትነቷ በሀሳብ ኃጢአት የለባት፣ በሐልዮ በነቢብ በመናገር ኃጢአት የለባት፣ በገቢር በመስዋዕት ኃጢአት የለባት። ንጽሕት ናት እመቤታችን። ክብርና ምስጋና ለእግዚአብሔር ይድረሰው። በተከበረ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። በቃ ሰው ሁሉ በኃጢአት ሲሆን እሷ ምን አለች? ጌታዬን ነፍሴ ታከብረዋለች፣ መድኃኒቴን ነፍሴ ታከብረዋለች። መድኃኒቷ እንዴት መድኃኒት ሆናት? አንዳንዶቹ አይገባቸው። ያኔ አዳምና ሔዋን ሲወድቁ
ንጽሕት አድርጎ ያስቀመጣት እሱ ነው። አንዳንዶች መስቀል ላይ እሷ በተደረገው የዳነች ይመስላችኋል። ቀድሞ ገና አዘጋጃት። አባ ኤፍሬም ቅዱስ ያሬድ ምን አለ? አንጽዮ ሥጋ ሐደረ ይልሃ። ገና ያኔ አነጻት። ያኔ ገና ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ። ስለዚህ አዳም ያን ስለምናት ሔዋንን ሕይወት የነሽላት ነበረ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን አለች እመቤታችን። ሰው ሁሉ ኃጢአትና በደል ሲነካው እኔን ግን አዘጋጀኝ። ቃንቲ ውቱ መሰበ ወርቅ፣ ንጽሕት መሰበ ወርቅ። ቅዳሴ ላይ ሁሉ የምንለው ነው። አንቲ ውቱ መሰበ ወርቅ ንጹሕ ተውስቴታህቡ እያልን በቅዳሴ ሁሉ የምንለው ንጽሕት መሰበ ወርቅ፣ የወርቅ መሰበ ወርቅ፣ ንጽሕት መሰበ ወርቅ። ኃጢአትና በደል ያልነካሽ ንጽሕት ነሽ። በተከበበ ከተማ የሚያስደንቅ ምሕረቱ በእኔ የገለጠ እግዚአብሔር ይመስገን። ዳዊት እንደተናገረ ከክርክር ትጋርዳቸዋለህ፣ በፊት መጋረጃ በድንኳን ትጋርዳቸዋለህ፣ በእኔም ገልጠሃል። አዎ በሁሉም ይህን ተናግረዋል፣ ገልጠዋል። በእኔና በእናንተም እግዚአብሔር የሚያስደንቅ ምሕረቱን ያደርጋል። አትፍሩ አለ ጴጥሮስን፣ አትፍራ እንዳለው አትደንግጡ፣ አትታወኩ፣ እኔ ነኝ ይላል እግዚአብሔር። የተከበበ ከተማ ህይወት ቢኖራችሁ፣ ደዌ ቢከባችሁ፣ ኑሮ ቢያስጨንቃችሁ፣ የዓለም ነገር ቢከባችሁ፣ የሰይጣን ፈተና ቢከባችሁ፣ ሱስ ቢከባችሁ፣ ወጥመድ ቢዘረጋባችሁ፣ እግዚአብሔር ሊያወጣችሁ የታመነ ነው። በባህር ላይ ሊያቆማችሁ የታመነ ነው። ከጭንቀት ሊሰውራችሁ የታመነ ነው። ወደ እሱ ንቀር፣ አይናችንን ከሱ እናንሳ። እግዚአብሔር ለዘላለም ከኛ ጋር ነው። እግዚአብሔር ለዘላለም ከኛ ጋር ነው። እግዚአብሔር ለዘላለም ከኛ ጋር ነው። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የፍርሃትን መንፈስ ለእኛ አልሰጠም። እግዚአብሔር ለእኛ የሰጠን በሱ ጸንተን የብርታትን መንፈስ ነው። እግዚአብሔር ከእናንተ ጋር ይሁን። እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ገብርኤል መልአክ በክንፉ ይጋርዳችሁ፣ የሚካኤል ሰይፍ ጋሻ ይሆናችሁ። በተሳሳተ እምነት ውስጥ ያላችሁ እግዚአብሔር ዛሬ ይህን ድምፅ ያሰማችሁ። እግዚአብሔር በእውነተኛው መንገድ ላይ ያኑራችሁ። እግዚአብሔር ከእሱ ጋር ያገናኛችሁ፣ ከቅዱሳኑም ያገናኛችሁ። የሰማነውን ሁሉ በልቡናችን ያሳድር፣ በአእምሯችን ይቅረጽልን። የቅዱሳን አባቶቻችን በረከቱ ለሁላችን አድሮ ይኑርልን። ክብርና ምስጋና ለሥላሴ ይሁን። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። አሜን። ክብርና ምስጋና ለዘላለም ለስሙ ይድረሰው።